ቆየውዬ ታውቃለህ፣ መኪና የሌለውን ሁሉ ባለ መኪና የሚያደርግ ዘፈን ነው። እዛ ማዶ ሆ በረኪና ሆ፣ እዚህ ማዶ ሆ በረኪና፣ የኔ ማንተና ሆ ባለ መኪና፣ ስንት በባስ እኮ እየሄደ ያለ ሰውዬ ነው። ባለ መኪና ሲባል ግን ስሜቱ ፍንቅል ይልና ብር አውጥቶ ለልጆቹ ይሰጣል። አውደ አመት አመት ይለው ዛ ድገምና አመት ድገምና ያባብዬ ቤት ወርቅ አይፈሱ አያውቅም። አመት አመት ይሉታል፣ አፍሰውለት አያውቅም። ግን ደስ ይለዋል። ባለ መኪና ሲባል፣ ባለ ሽጉጥ ሲባል፣ የኔ ማንተና ዶክተር አብይ ሲባል በጣም ደስ ይለዋል ህዝቡ። የውሸት ነገር ለምዷል። ምክንያቱም በማሲንቆ ተጫዋች ነው አብዛኛው ሰው ያደገው። ማሲንቆ ተጫዋች ደግሞ ታውቃለህ ካረ ሽልማት ከኪስክ ይውጣ እንጂ ማይገጥምልክ ማያሞካሽክ ነገር የለም። በቃ ያሞካሽካል። አንተ እኮ ማለት እንትን ባላባት፣ አንተ እኮ ማለት የዚህ ሀገር ባለሀብት ብሎ ቤት እየመታ በቃ እንትን ይልብሃል፣ ይገጥምልሃል። ቤተ ክርስቲያን ስትገባ ኢየሱስን ለመስማት በሚፈልግ ልብ ውስጥ ሆነክ መግባት አለብክ። ዛሬ ምንድን ነው መስማት የምፈልገው ብለህ ነው መግባት ያለብህ። ያንተን ጉዳይ እግዚአብሔር የተመለከተው አዳራሽ ውስጥ የገባህ ጊዜ እንዳይመስልክ። ያለብህን ችግር ያለብህን ነገር እግዚአብሔር ያየቅ አዳራሽ ውስጥ የገባ ጊዜ አይደለም። ሰማይ ምንድን ነው የትኩረት አቅጣጫው? ሰማይ ምንድን ነው የሚናገረው ስትል በጉ ነው የሰማይ የትኩረት አቅጣጫ። ታርደሃልና ህዝብን ከነገድና ከቋንቋ መንግስትህን ለራስ አድርገሃልና ብለው ለበጉ ነው 24ቱ ሽማግሌዎች የሚያደገድጉት። እነዛ ሁሉ እልፍ አላፍት መላእክት በጉን ነው ስለመታረዱ፣ ስለመሞቱ፣ ደሙን ስለማፍሰሱ፣ ህዝቡን ስለመዋጀቱ የሚያመሰግኑት የሚያመልኩት። እነዛ ሁሉ የሰማይ ፍጥረታት ጭፍሮች ሁሉ አድናቆታቸው፣ ምልከታቸው፣ ትኩረታቸው ሁሉ በበጉ ላይ ያጠነጠነ ነው። አንተ ቤተ ክርስቲያን ስትሄድ መሆን ያለብህ አንተ አይደለም የትኩረት አቅጣጫ መሆን ያለብህ። ስምክ እንዲጠራ አይደለም መጓጓት ያለብህ። ስሙ ሲጠራ መስማትን መናፈቅን ያለብህ። ኢየሱስ ሲባል ነገርህ እንደሚቀየር፣ ኢየሱስ ሲባል ልብህ እንደሚረካ፣ ኢየሱስ ሲባል ሰማያዊ ተስፋ እንዳለህ። ምድር ላይ ብትኖር ቢበዛ 60ና 70 ዓመት ነው፣ ከዛ ያለፈው ትርፉ ድካም ነው አለ መጽሐፍ ሲናገር። ድካም ለሆነ የምድር አሰስ ገሰስ የእግዚአብሔርን ልጅ ኢየሱስን የሚናገሩትን ሰዎች ጥለቅ ስለ አንተ የሚናገሩትን ሐሰተኞች አዳራሽ ማጣበብ የለብህም። ምክንያቱም ክርስቶስ ዘር አልተካፈለም ነው። በአንድም በሌላ በኩል በአንድም ተርጓሚ ስትፈታው ንግግሩ ኢየሱስ ዘር አልተካፈለም፣ ኢየሱስ ሰው አይደለም ነው ያለው እና ውቺስ ነገረ ክርስቶስ ላይ ስቷል። ልክ እንደ ኖሲዝም ፕላስ ደግሞ ወይም ደግሞ እንደ ኦንሊ ጂሰሶች አይነት አስተምሮ የተከተለው እና ይሄ ዶክትሪናል ኢሹ ነው። አካል ሞክሯል። ይሄኛው ፓርቲ የተናገረውን ፓርትን እዛው ላይ ምንድን ነው ሰው ሆኖ ኃጢአት ያልሰራበት ምናምን ብሎ የሚናገረው ነገር አለ። ይሄ አይደለም ለእኔ ከዚህ በላይ ክርስትናን ቤተ ክርስቲያንን እያፈረሰ ቅድም ዜዶ ሲናገር፣ ባለፈውም ዜድ አንድ ቤት ሲያወራ ነበር። ያፈረሱት ቤት ያፈረሱት ትዳር ብቻ አይደለም፣ ያፈረሱት ቤተ ክርስቲያንንም ዞር ብለን ማየት ተገቢ ነው ብዬ አምናለሁ። ጤናማ የሆነ የወንጌል ትምህርት የክርስትና ትምህርት የምንማርባቸው ቸርቾች እየፈረሱ ያሉት ክርስቶስ ላይ ሳይሆን ሰዎች ላይ ትኩረት እንድናደርግ ሰጪውን ሳይሆን ስጦታው ላይ ስጦታውም ስጦታው አይደለም ስጦታውም ይሰጣቸዋል የሚል ተስፋ ነው መጽሐፍ ቅዱሳዊ ያልሆነ የሚሄዱበት መንገድ ነው። ሶ ቶታሊ ስቷል፣ ይሄ አካሄድ ይሄ ሰው ስቷል ብዬ ነው የማምነው። ይሄ ደግሞ ክርስቶስን በዚህኛው ፓርት የገለጠበት መንገድ በጣም እጅግ አደገኛ አካሄድ ነው። ሰዎች ለዛም ነው የሚደግፉ ሰዎች እዩ ጩፋን ስለሚደግፉ ብቻ በእርግጠኝነት ልንገር ትምህርቱን ይደግፉታል። ትምህርቱ ትምህርት አድርጎ ሰርቶ ተከታታይ ትምህርት አድርጎ ኢየሱስ ሰው አይደለም ብሎ ተከታታይ ትምህርት ቢያስተምር እመነኝ እየደገፉ ያወራሉ። ሶ ይሄ ነገር በጣም አደገኛ አካሄድ ነው። ስለዚህ ስህተት ነው አይደለም የሚለው ውስጥ ሁሉ መገባት አለበት ብዬ አላምንም። ሀሳቤ ግልጽ ከሆነ አላቅም። እኔ ከዚህ በላይ ለቤተ ክርስቲያን የሚያሰጋን አካሄዶች አሉ። እነዚህ ሰዎች በየቤታችን እስኪኒ እኔ አንድ ጓደኛ አለኝ አሁን ቻይና ለፒኤችዲ ሊማር ቻይና ያለ ጓደኛ አለኝ። እህቱን ያጣው እህቱ ታማ
እህቱን ያጣው እዛ ቤት ነው። ካንሰር ታማ ኬሞቴራፒ መውሰድ እያለባት መድኃኒት አትውሰጂ ድነሻል ተብላ ልጁ ከጌታ ቤት ወጥቶ ዓለም ውስጥ ገብቶ አሁን እንዳይሆኑ የሆነው ወንጌልን እንዳይሰማ የሆነው በዚህ ምክንያት ነው። እንዲህ አይነት ነገሮች ቤት ይቁጠራቸው፣ አንድ ሁለት ብለን የምንጠራቸው ጉዳዮች አይደሉም። እነዚህ አይነት ነገሮች ላይ አግሬሲቭሊ ሲነገር የሚቃወሙ ሰዎች፣ የሚደነግጡ ሰዎች ወንጌል አልገባቸውም ብዬ አምናለሁ። ወንጌል ከገባን መጀመሪያ ምን አጌንስት የምንሆነው መጽሐፍ ቅዱስን ከሚቃወሙት ጋር ነው። ወንድሜ ሆነ አባቴ ሆነ ስጋዬ ሆነ እሱ አይደለም። የገባኝ እውነት የተረዳሁት ያ ክርስትናዬ ያንን ነገር እንዴት ነው የሚያሳየኝ? እንዴ ወደ ሚድልስት እኮ ስንሄድ ለሃይማኖታቸው ብለው ልጃቸውን ያርዳሉ፣ ሃይማኖት ቀየርክ ብለው። እኛ ኢየሱስ እየተሰደበብን፣ መጽሐፍ ቅዱስ እየተረገጠብን፣ መጽሐፍ ቅዱስ የበታች በሆነበት የሰውየው ስልጣን ይበልጣል። እዛ ቤት ብትገባ ከመጽሐፍ ቅዱስ በላይ የሰውየው ስልጣን ይገዛል። ታዲያስ መጽሐፍ ቅዱስ ያላለውን ደጋግሞ ቢል አሜን ብሎ መርዝ የሚጠጣ ህዝብ አለ። ስለዚህ ከዚህ በላይ የወንጌል እንቅፋት አለ ወይ? ቆም ብለን እኮ ራሳችንን መጠየቅ እኮ ነው። እግዚአብሔር ያላለውን ሰው በድፍረት እንዴት ነው በድፍረት እግዚአብሔር ያላለው? እኔ ቤካ አንተ ያላልከኝም፣ ፐርሰናሊ እኔ እናንተ አንተዋወቅም። ዜድን ሄጄ ቤካ እንዲህ ብሎኛል ብዬ ዜድን ብጠይቀው ምን ያህል አስነዋሪ ስራ፣ እንዴት ወራዳ ሰው እንደሆንኩ ኢማጅን። ሰው እንዴት ነው ሰማይና ምድርን የፈጠረ ትልቁ እግዚአብሔር ልጁን ሰጠን ብለን እኮ ያሞካሸ ነው እግዚአብሔር፣ ያደናነቅ ነው እግዚአብሔር። ምንም ሳላረግለት ልጁን እኮ ነው የሰጠኝ፣ አንድያ ልጁን ነው የሰጠኝ ያልነውን እግዚአብሔር እንዴት ነው እንደ ተራ ነገር ቁምሳጥን ይሰራልሃል ሲባል አንተ እግዚአብሔርን እንደዚህ ቆሻሻ አድርገ እየሳልክብኝ እንዴት ነው አሜን ምለው? እንዴት ነው መኪና ይገዛልሃል ሲባል እንደ ትልቅ ነገር ልጁን የሰጠኝን እግዚአብሔር አውርዶብኝ ከዛ ኪሴም መዝብሮት የሚመጣው ነገር ቀላል አይደለም። ይሄንን መንገድ የሳቱበት መንገድ ነው ሊያስደነግጠን የሚገባው። አንድ መድረክ ላይ የተናገሩት ቃል እኮ ኦልሬዲ ያልቃል። በቃ ቅድም ዳኒ ሲናገር ነበር፣ ይቅርታ ሊጠይቅ ይችላል። እዩ ጩፋ ወጥቶ በስህተትን የተናገርኩት ብሎ ይቅርታ ሊጠይቅ ይችላል። ከእግዚአብሔር ቤት እያስወጣ በየቀኑ እያስወጣ ያለውንስ እንዴት ነው የምናየው? እሱን እንመልስ ብለን ከእግዚአብሔር ቤት ምናፈልሰውስ ህዝብ? ስለዚህ ይሄ ነገር ወይ የመጽሐፍ ቅዱስ ወገንተኛ መሆን አለብን ወይ የግለሰቦች ወገንተኛ ሆነን ራሳችንን መለየት አለብን ብዬ አስባለሁ። ስለዚህ ስቷል ብቻ አይደለም፣ ኦልሬዲ ተሳሳተ ሰው ምንም ነገር ቢልስ ምንስ ነገር ቢል ምንድን ነው ምንት የምንለው? ስለዚህ የእኔ እይታ ቤካዬ ይህንን ለማለት ነው። ቴንክ ዩ ሙሉቀንዬ። እኔ በዚህ ደስ ራሱን ድገብ ያደረገ የምንድን ነው ወንድሜ አማን ሪፍሌክሽን ቪዲዮ ሰርቶ ነበርና እሱ ሀሳብ ሪፍሌክት ካደረገ በኋላ ከስር ያሉ ኮሜንቶች ነበሩ በጣም እኔ ያስገረመኝ እና በጣም ያስደነቀኝ እዛስ ደግሞ ያበሳጨኝ። አይተሃል ሀው ብዬ አንተ ሰውየው በቃ ስቷል፣ ነገረ ክርስቶስ ላይ ሰው ነገረ ክርስቶስ ላይ ከሳተ ደግሞ በቃ ስቷል ነው አለቀ። አንተ መወገን ያለብህ ለእግዚአብሔሩ ቃል ከእግዚአብሔሩ ቃል ጎን መቆም አለብህ ወይንስ ሰውየው ምን ቢሳሳት በቃ ልክ ነው ብለህ አማንን ለማሸማቀቅ ያልሆነ አይነት ኮሜንት ጽፋለ። በጣም ሼም ነው፣ በጣም ሼም። እስፔሻሊ እኛ ወንጌላውያን አማኞች በቃ የኛ የበላይ ባለስልጣን መጽሐፍ ቅዱስ ነው፣ ከመጽሐፍ ቅዱስ ውጭ በቃ ሌላ ነገር አንቀበልም ብለን ሌላ ገደል ተቀብለን በልባችን ያው ማንግሰን ያውም ሳይሞት ሰውየው ሳይሞት ገሉን በአንደበታችን እናነበንበዋለን ማለት ነው። እና ያየሁት ኮሜንቶቹን ነበረ። ኮሜንቶቹን ሳይ አንድ እንኳን እግዚአብሔር ይባርክ ያሉ ጥቂት ናቸው። አብዛኛው የሚያሽሟጥጥ የሚሳደብ አማን አንተ አሁን በቃ እንደው ራሴን እኔ ብቻ ልክ በቃ ምናምን ማንም ምናምን ነገር በቃ ቅናት ነው የሚታይብን ምናምን ይህ ነው ላይክ ሰውየው እኮ የሳተው እኮ ነገረ ክርስቶስን ነው ይህ ነው አየ ማተቡን እንትን ብሎ ቪዛህን የሲኦል ያደረጉ እኮ በቃ የተመታ የሲኦል ቪዛ እኮ ነው። አንተ መንግስት ሰማያት ነው ብለህ ተሳፍረ መዳረሻ የምታገኘው ሲኦል ነው። ለምን ሲባል በቃ ነገረ ክርስቶስን ስታለ እንዴ ሰው አማን እግዚአብሔር ይባርክ። እንደው ከቪዛይን ያስቀየርከው እኔ ሳላውቅ ሰማያዊ ምናምን መስሎ የነበረ እዚያው አብጋ የሚያደርሰኝ ለካ ወስዶ የሚያደርሰኝ የእሳት ነበልባል
በሚገኝ በሲኦል ነበረ እግዚአብሔር ይባርክ ብሎ ሰው ተመልሶ አማንን ሊባርኩ ሲገባቸው በቃ ኮሜንቱ ምናምን ነገር አሁን ነው ላይክ ዳስ ዋይ በዚህ ርዕስ የገባሁት እንጂ መግባት ፈልጌ አይደለም። እና ያም ሆነ ግን ሰውየውም ቤካዬ እዚህ ጋር አንድ ነገር ልጨምር። እዚህ ውስጥ ራሱ አንዳንድ ማቃቸውን ሰዎች እያየው ነበር ከታች ኮሜንት ሲጽፉ ረጅም ጊዜ ጌታን ሲያገለግሉ የነበሩ ፐርሰናሊ ማቃቸው ሰዎች አሉ። እና እኔ እንጃ እንዴት እነዚህ ሰዎች ወደዚህ አመለካከት እንደመጡ አይገባኝም። ትላንት መጽሐፍ ቅዱስን እንደዛ ስለ ክርስቶስ ሲናገሩ ሽንጣቸውን ገትረው ኢየሱስን በሰው ልብ ውስጥ እንዴት ይስሉ የነበሩ ሰዎች ዛሬ ላይ የሰንበዲ ጠበቃ ሆነው የሰንበዲ ጠበቃ። እኔ ቱ ቢ ኦነስት በጣም እያዘንኩ ነበር። እንዲህ ላይቭ ምናምን ላይ ብዙ እንትን አለለም። እንደውም ቲክቶክም መናገር የጀመርኩት ይህን ሰሞን ነው የቪዲዮ መስራት የጀመርኩት እና በጣም ነገሮች እየባሱ ሲመጡ የግል እይታዬም ሼር ማድረግ የጀመርኩት እና የሆነ ሰው ጠበቃ ሆነው እንዳልከው ሲገባ ከስማቸው ፊት ለፊት የሆነ ማዕረግ አለ። ያም ማዕረግ እንኳን አይፈሩትም። በጣም የሚያሳዝነኝ በጣም የምደነግጠው ያን ማዕረግ አይፈሩትም። ገብተው ሲሳደቡ አንተ ሐሰተኛ ነቢያት ተብሎ እየተነገረ ጤናማ ነኝ ያለ ሰው እኮ መጽሐፍ ቅዱስን ይዞ መጽሐፍ ቅዱስን ደግፎ ጤናማውን ያስተምራል፣ ሐሰተኛውን ይቃወማል። ጤናማ የሆነ ሰው ጤናማ ሐዋርያ ነኝ ያለ ሰው ሐሰተኛ የሆነውን ሐዋርያ ነቅሶ እያወጣ ይቃወማል፣ መጽሐፍ ቅዱስን በትክክል ያስተምራል። እንዴት ነው መጽሐፍ ቅዱስን እያስተማረ ከስር እየገባ እየተሳደበ ሐሰተኞች ሲነኩ አትንኩብኝ የሚለው? ይሄ እኔ እንጃ፣ እኔ ኬት ያመጣ ነው እንደሆነ አይገባኝ። ስለዚህ እንዳልከው ኮሜንት ላይ ገብተው የሚጽፉ ሰዎች ከፊታቸው ያለው ማዕረግ ለሐሰተኝነታቸው የመጀመሪያው ማረጋገጫ ነው። መጽሐፍ ቅዱስን ቢያውቁ ኖሮ በዚህ መንገድ አይሄዱ። ክርስቶስ ሰው ብቻ የተባለውን ሐሳብ ሳይነቅፉ ሳይቃወሙ ወደ ሌላ ሐሳብ መሄድ አይችሉ። መጀመሪያ ያንን ሐሳብ ነቅፈው ያንን ሐሳብ ተቃውመው ነው ወደ ሌላም ነገር መሄድ ካለባቸው። አንለስ የግለሰብ ጠበቃ ይሆናሉ ማለት ነው። እነዚህ መጽሐፍ ቅዱስን ረግጠው ነው የግለሰብ ጠበቃ የሚሆኑት። ሶ ይሄ ነገር በጣም አስደንጋጭ ነው። ሁሉም ሰው ቆም ብሎ ማሰብ አለበት። እነዚህ የሳቱ ሰዎች ቅድም ብለህዋል። እኔ ይኸውልህ በማስረጃ ነው። ዛሬ አይደለም እኔ መቃወም የጀመርኩት። እነ ኤርሚ እነ ሳሚ ሙሉ ጌታ ያኔ በፌስቡክ ላይ እንትን በሚሉ ሰዓት ኢቨን አንዳንድ እንትኖችን ሼር አረጋቸው ነበር። አንዳንድ ዶክመንቶችን ሼር አረጋቸው ነበር። እነዚህ ሰዎች ኦልሬዲ ዋጋቸውን ተምነው በእግዚአብሔር ሕዝብና በእግዚአብሔር ላይ ዘመቻ የወጡ ሰዎች ናቸው። እኔ አሁንም ማስረጃዎች አሉኝ እጄ ላይ ሊትራሊ ለመዝረፍና እግዚአብሔርን ለማዋረድ የእግዚአብሔርን መንግስት ለመምታት የወጡ ሰዎች ናቸው። እነሱን እንመልሳለን ማለት ሌላ የማይታሰብ መንገድ ነው። ይሁዳን ማረው ብሎ ተንበርክኮ ማልቀስ ነው። ህዝቡ ይመለስ። እነዚህ ሰዎች ግን ዋጋቸውን ኦልሬዲ ተምነው ነው የወጡት። ስለዚህ ይሄ እነሱን እንመልሳቸው ምናምን የሚለው የመመለስ እድል ብዙ ነበራቸው። ኤርትራና ጅቡቲን መመለስ ይቀላል። ኤርትራና ጅቡቲን መመለስ ይቀላል። ሚክስ አይ ኖ እነዚህ ሰዎች አይ ኖ በደንብ እስማማለሁ። ሰላም ለእናንተ። እኔ ሰላም ልላችሁ ነው የመጣሁት። ሰላም ወንድምነት፣ ሰላም ብለናል። ሰላም ዛ ሚክስ ዜዶ በሱ ፍቃድ ሁላችሁም ሰላማችሁ ይብዛ ብያለሁ። ዕብራውያን ላይ ያለው ቃል እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ የሚል ሀሳብ አለና ኢየሱስ ፍጹም ሰው መሆኑ ላይ ነው መዳናችን የተመሰረተ። ደግሞ ፍጹም አምላክ መሆኑ ላይ ነው መዳናችን የተመሰረተ። እዚህ ለዚህ ነው የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ብሎ የዕብራውያን ጸሐፊ በምዕራፍ 2 ቁጥር 14 እና 15 ላይ ይነግረናል። ምንድን ነው የሚለን? በስጋና በደም ለሚካፈሉት
እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ ይሽር ዘንድ ይኸውም ዲያብሎስን ነው ይላል። ስለዚህ በስጋና በደም የተካፈለው በሞት ላይ ስልጣን ያለውን ዲያብሎስን በሞቱ ለመሻር ነው። ሞታችን በሞቱ የተሻረው ኢየሱስ ፍጹም ሰው ስለሆነ ይህንን ትምህርት ተቃውመን ክርስትና የለም፣ ከእግዚአብሔር ጋር መታረቅ የለም፣ ወደ አብ መግባት የለም፣ ቅድስተ ቅዱሳን መግባት የለም። በስጋው በኩል አይደል? በስጋው በኩል መጋረጃውን አልፈን አሁን ወደ ቅድስተ ቅዱሳን መግባት ሆኖልናል እና እግዚአብሔር ጋር የገባ ነው። በመስቀል ላይ የጥሉ ግድግዳ የፈረሰው በስጋው ሰው በመሆኑ ነው። ሰው በመሆኑና ኢየሱስ ፍጹም ሰው ነው። እዚህ ለዚህ ሃይማኖታችንን አሁን ሙስሊሞች መጥተው እናንተ የሚበላ የሚጠጣ ደግሞ እንደ ሰው የሚጸዳዳ እንደዚህ እንደዚህ ያለ ፍጡር ነው የምታመልኩት ብለው ሲሉን ባለመረዳታቸው አዝነን የማይሰቀጥጠን ኢየሱስ እንደዛ በመሆኑ ይህንን ሰው ያደረገውን እውነት የፍቅር ድልድይ ከእግዚአብሔር ጋር የተታረቅንበት እውነት እግዚአብሔር እኛን ያፈቀረበት የክብር ልክ እንደሆነ ስለምናቅ የሆኑ ሙስሊሞች ሰውነቱን አቃለው ፍጡር ነው ብለው ያልተፈጠረውን ግን የተወለደውን እሱን ከዘላለም የነበረውን በአባቱ ዘንድ የነበረውን ብቸኛ አንድያ ልጅ ሆኖ የነበረውን እርሱን ሊያቃልሉና እንደ ፍጡር አድርገው ሊቆጥሩት ሲሉ የማይሸመቀቀን በዚሁ እነሱ ሊያሸማቅቁን በሚሄዱበት በሰውነቱ መንገድ እግዚአብሔር ስላዳነን ነው። እግዚአብሔር ስለታረቀን ነው፣ ስለተቤዠን ነው። እና ይሄ ማይነካ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆኖ ፊልጵስዩስ ላይ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው። እና ይሄ በቃ መደላደላችን ነው። ኢየሱስ ይወደናል ስንል ምን እያለን ነው? ሰው ሆኖልናል። ኢየሱስ ይወደናል ስንል ምን እያለ ሞቶልናል እያለ ነው። እዚህ የሞተልን ደግሞ ፍጹም ሰው ስለሆነ ነው። የታመመልን ፍጹም ሰው ስለሆነልን ነው። እና ከነቢያቱ የትንቢት መጽሐፍ ጀምሮ እስከ አዲስ ኪዳን የመጨረሻው መጽሐፍ ድረስ ሰው መሆኑን የሚሽር የእግዚአብሔር ቃል የለም። ኢየሱስ በነቢያቱ አፍ ከድንግል እንደሚወለድ በተናገረው መሰረት በደምና በስጋ ከአዳም ዘር የተካፈለ ደምን የተካፈለ እንደኛ ሰው የሆነ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለኛ ፍቅር ሲል ራሱን አሳልፎ የሰጠ እውነተኛ አፍቃሪያችን ነው እና ይህ ትምህርት እንደ ቀልድ ነው፣ የአፍ ወለምታ ነው ምናምን የምትሉ ሰዎች አፍ ወለም ቢሉ ክርስትና እዚህ ላይ ወለም አይልክም። እዚህ ላይ መሰረቱ ነው፣ የመዳናችን መሰረቱ ነው እና የሆነ ግለሰብ የተጠላ ምናምን የሚመስላችሁ ሰዎች ዩ ሜክ መኒ ቶኪንግ አባውት ዘም ኤሎት ይላል። እናንተም ተናገርና ሜክ አድርጋ ገንዘብ ታደ ግባና ግባና ሜክ አድርግ ገንዘብ። በነገራችን ገባኝ ነገር እንደው በዚህ አጋጣሚ እስኪ ልጠይቅ፣ ላይቭ ላይ ረጅም ሰዓት ቁጭ ብለው ነቢያትን ሐሰተኛ ነቢያት የሚቃወሙ ሰዎች ገንዘብ ለማግኘት ነው እያሉ ጊፍት እነሱ የሚቀበሉ ሰዎች እንዴት ነው ማለት? ሁለቱ ጋር ይለያያል ጊፍቱ ማለት? አይ እነሱ ጋር ለነቢያት ወግ ነው ስለሆነ፣ ነቢያቱ ደግሞ ገንዘብን ስለሚያገለግሉ ስለሚያመልኩ የሚያጥኑትም የሚያደገድጉትም ለገንዘብ ስለሆነ ህጋዊ ነው እነሱ ጋር ገንዘብ መቀበል። በጣም ይሄ ነገር እኔ አንዳንዴ ዝምታ እኮ ዝምታ ራሱ እንትን ነው፣ ዝምታ ራሱ ጨዋነት ነው። ሐሰትን መቃወም ካልቻል እኔ ችግር የለብኝም። እንደ ማለት ሐሰትን መቃወም ካልቻልኩ ዝም ማለቴ ጤናማነት ነው ብዬ አምናለሁ። ዝም ማለቴ ጤናማ ነው። መቃወም ከቻልኩ እሰየው፣ ገብቼ ሐሰተኞችን መቃወም፣ እንደ እግዚአብሔር ቃል መሞገት፣ ማስወጣት፣ ማጋለጥ እያየን ነው አደለ? ሰሞኑንም ፐርሰናሊ ኢቭን አንዳንዶች አታክም ወደ ማድረግ መስመር የሄዱ ሰዎች አሉ እና ኤክስፖዝ ሲሆኑ ፐርሰናል ያደርጉታል።
ይሄ ነው አሁን የተፈለገው ይውጡ እነሱ ይጋለጡ ከዛ የእግዚአብሔር መንግስት የሚሰበከው ይሄ ነው ወንጌል ኢየሱስን አንድ ጊዜ እዚህ በደንብ በምናገለግልበት ጊዜ ማለት ነው ኤርሚ ጋር ገብቼ ነው እና በጣም የጦፈ ውይይት ነው ብዙ የሚያገለግሉ ወንድሞች ስለሆኑ እድል እየዞረን የሚደርስ ማል ማል ላይ የገባው መዋራት ስላልፈለግኩ ሚውት አረኩትና እንቅልፍ ወሰደኝ እና አንድ ሁለት ሰዓት ናፕ አድርጌ አለው ገስት ላይ ግን አላወራሁም ብዙ እየተወያዩ ነበርና ስነሳ ከሁሉም የበለጠ ለእኔ ነው ሰው ጊፍት የሰጠኝ መሀል ላይ እየከፈትኩ በእንቅልፍ ልብ እየተወያየው ነበር እንዴ ነው ያልኩት እና ማን እንደሰጠኝ ራሱ አላውቅም እና ፌቨር ይባላል ሞገስ ይባላል መወደድ ይባላል ምናልባት እኔ ሳወራ የሰፈራቸው ልጅ ትዝ ይላቸው የልባቸውን ተናግሬላቸው ሊሆን ይችላል አላውቅም ግን እኔ ግለሰቦችን ለማስደሰት ብዬ አልናገርም ማንንም ሰው ውስጡን ለማዘለል ብዬ አልናገርም ቢቻል እዚህ ጋር ካለው ከልቤ ውስጥ በቅናት በክፋት በአመፅ ላለመሄድ ሞክራለሁ እና እንደዛም ብዬ ኮርቻ አላቅም ዋው ምናምን ብዬ በጣም እንዳደገኛ ተወዳጅ ራሴንም ቆጥሬው አላቅም እግዚአብሔር እንዴት ቢምረኝ ነው የምለው ከዛ ከጠጅ ቤት መጥቼ ከማይረባ ቦታ መጥቼ ከትቦ ውስጥ መጥቼ ለዛው ማይነኩ ብዙ ተከታይ ያላቸውን ሰዎች ነክቼ በዚህ ያህል ደረጃ ሰዎች ለምን ተቀበሉኝ ብዬ ሳስብ የተወደድኩበት መወደድ ነው እንጂ መፍጨርጨር ብልጫ ያለው እውቀቴ ምናምን አይደለም እና ሙሉ ክብሩን ለእግዚአብሔር በምሰጥበት ጉዳይ ደግሞ አውጥቼው በማላውቀው እኔ አሁን እዚህ የሚሰጠኝን ጊፍት አውጥቼው አላውቅም አራንተ ልጅ አካውንትክ ይዘጋል ነገር ስለምትፈልግ ሪፖርት ይበዛባል እያሉኝ ጸጥ ብዬ በሺዎች የሚቆጠር ዶላር ነው ይዞ የጠፋው ያኛው አንድ ቀን ሲያንቀጠቅጠኝ ሰምታችሁ ታውቃላችሁ እንዲገብች ዘጉብኝ እኮ ዶላር ይመራላላልኩ ከእኔ በለጠ እንደ ወገኖች ወዳጆቼ አረ አስከፍተው ምናምን እያሉ ይጠይቁኛል እና ያን ያህል እንትን አይደለም የሚያኖር በምድረ በዳ የወደቁትን የሚያነሳ ያንን ምስኪን ዳዊት በአባቱም በነቢዩም የተረሳን ዳዊት ከእረኝነት አንስቶ ንጉስ የሚያደርግ መጽሐፉ እንደሚል የሚመካ በእግዚአብሔር ይመካ ተብሎ የተጻፈው ይፈጸም ዘንድ እግዚአብሔር የዓለምን የከበረ ነገር ሳይሆን የተዋረዱትን የተናቁትን ምናምንቴዎችን የማይረቡትን ሰዎች መረጠ ተብሎ በእግዚአብሔር ቃል እንደተጻፈ ከመራጮችም ምራጭ ሆንኩኝ በሰው ዘንድ የማልሞላ እዚህ ግባ ማልባል ሰውዬን ብድግ አድርጎ አንደበቴ ውስጥ የወንጌልን እሳት አስቀመጠና እግዚአብሔር ልጄን ተናገረው አለኝ። በቅቼ ነው አልበቃውም ለነገሩ አልበቃም ተገብቶኝ ነው አይገባኝም ነገሩ ከኔ አቅም በታች ከኔ አቅም በላይ ከኔ እውቀት በላይ ከኔ ባክግራውንድ በላይ ነው ግን እግዚአብሔር ወደደ በቃ የወደደውን አይደል የሚያደርገው ንጉስ አይደል እሱ በፈቃዱ ምክር ውስጥ ማንንም ጣልቃ ይገባም አይደል በቃ ወደደ አረገ እና እዚህ ቲክቶክ ላይ ብዙ ሰዎች ተናግረው ከጨረሱ በኋላ እኔ ስናገር ሰው ይነካል እኔም ተነክቼ ነው ማወራው እናንተ እንደምትናኩት እንደውም ተመልካች ሆን አንበሳ አንበሳ ነበር መሰጠው ላቡና በጣም ነው ሚነካኝ አቡና ሲናገር በነገራችን ይካፋ ሰው ጋር ሆነ ይላካል እኔ በጣም ነው ሚነካኝ ዩቲዩብ ላይ ጅስን ስሰማው ማለት አቡና በጣም ነው ሚነካኝ ለኪ ያ ተቋረጠ ብለሽ እና በካዬ እንደው አቡና እስኪመጣ ያ ማን ነው እስኪ የስጋ አባቱ ተሰድቦበት ተዋርዶበት እናቱ ተዋርዳበት ወንድሙ ተዋርዳበት ሚስቱ ተዋርዳበት ባሏን አገላምጦባት ዝም ብሎ የሚቀመጥ ማን ነው እኔ ዲላ አንድ ማቀው ልጅ ነበርና ጌታን እንደተቀበለ ኢየሱስን ትንሽ ያሳነሱበት ከመሰለው መንፈስ ቅዱስን ይብን አጉልተው ካሳዩ አብን አጉልተው ካሳዩ ዱላ ይዞ ይጣብቅ ነበር አሉ። ሰባኪው እስኪወርድ ድረስ አለ ኢየሱስ ሰው ሲገባው ዱላ ያንሳ ይያልኩ አይደለም ሰው ክርስቶስ ሲገባው ለየትኛውም ነገር በክርስቶስ ላይ አጌንስት ሆኖ ለሚመጣ ነገር በሙሉ ሬዲ ሆነ ስለዚህ ሐሰተኛ ነቢያት ለምንድን ነው በየጊዜው የሚነኩት ከተባለ አንተ ቤትህ ውስጥ ሆነ ያንተ ቤት ውስጥ መጥቶ ያንተ አካል ነኝ ብሎ ጌታ ባይወጥቶ ሲያዋርድ ክርስቶስ ያላለው ሲል
ክርስቶስን ባልሆነ ስዕል ሲስለው እንዴት ዝም ብለህ መቀመጥ ቻልክ? መጠየቅ ያለብህ አንተ ነህ። ሐሰተኞችን ያልተቃወምከው አንተ ነህ መጠየቅ ያለብህ። የተቃወሙማ ደግ አደረጉ። የገባቸው እውነት እኮ ነው። አላስቀምጥም ይላቸው እንደዛ እንደ ፍልጥ ይዘብቁም። ነገር ግን እግዚአብሔርን መቃወም የለብህም ለማለት ነው። አቡና እየቀጥል የሚገርም ነገር ሚክስ ለስንዝር የምታክል መሬት እኮ አራት ዓመት እኮ ወጥረው ቀንና ሌሊት ፍርድ ቤትን ይግባኝ እየጠየቁ የሚከራከሩ የውርስ መሬት ደም ስራቸው ተገትሮ ማዲያት እስኪያወጡ ድረስ የሚከራከሩ ሰዎች ናቸው። አንድ ሰሞን ከተወራ አይበቃም እንዴ? ስለ ሐሰተኞች ለምን አይበቃችሁም ይላል። እና ምነው አንተ እዛ ስንዝር ለማታክል መሬት አራት ዓመት ስትመላለስ በቃኝ ይውሰዱት መሬቱን አትልም እንዴ? ምን ነው መብትህን ጡረታ መብትህን አስከብራለሁ ብለህ ዋና ገንዘብህን ክስክስ አድርገህ ክስ መስሪያ ቤት ላይ የምትመሰርት አንተ አደለ? የጡረታ መብትህን ለማስከበር ዋና ገንዘብህን መድበህ ጠበቃ ቀጥረህ የምትከራከረው ምን ነው? ብትተውላቸው ጡረታውን እስከ ጡረታ የምትከራከር ለትንሽ መሬት ብዙ ነገር የምታደርግ ሰው ዛሬና ነገ የኢየሱስን ስም እያደበዘዙ ራሳቸውን የሚያደምቁ ባለስሪ ለባሽ ሌቦችን መቃወማችንን ለምን እንደምትጠለው አላውቅም። ስለ ኢየሱስ እስቲ አውራኝ ምናምን የምትለኝ አሁን ኮመንት ላይ አለ። ችግር የለውም ደውልልኝና አወራካል። ዛሬ የማወራው ኢየሱስን ስላደበዘዙት ነው። ለምን ኢየሱስ መድመቅ አለበት? ኢየሱስ መድመቅ አለበት። ስለዚህ ኢየሱስን ሳወራ እኮ ዘረፋ እስካልቆመ ድረስ ፖሊስ እንደማይጠፋ አይደል እንዴ? ፖሊሶች ሁልጊዜ የሚኖሩት ዘራፊዎች ሁልጊዜ ስላሉ ነው። ወንጀለኞች ሁልጊዜ ስላሉ ነው። ወታደር ሁልጊዜ የሚኖረው ወራሪ ድንገት ስለሚመጣ ነው። እና የግድ ነገሮቹን በጠብ ማድረግ የለብንም። ያልተሰጣቸው ሰዎች ይቅሩ። እኔ ትንሽ ሲነኩ እኮ ይኸው ደም እንባ ይረጫሉ እኮ ሰዎች ሲያለቅሱ ምናምን እየሰማሁ በጣም እየገረመኝ ነበረ። ተሰድቦ አያውቁም እኮ ሰዎቹ። ነገር ፈላጊዎች ተሰደብን ብለው አንተ እኮ መሰደብ አይገባህም። አንተ ማን ይገባዋል መሰደብ? ወገኖች ማን ይገባዋል መሰደብ? ማን ይገባዋል? እነንትና ስፔሻል ሆነው መሰደብ የማይገባቸው እነንትና ደግሞ ተርታ ሆኖ መሰደብ የሚገባቸው ናቸው የሚልኩ የእግዚአብሔር መንግስት አሰራር የለም። ማንም ሰው ሊሰደብ አይገባም። ማንም ሰው ሊናቅ አይገባም። ግን የግብር ስምክ ስድብ እንዳይመስልክ። ከሰረክ የግብር ስምክ የድርጊት ስምክ ሌባ ነው የሚያስብልክ። ሐሰተኞች መድረክ ላይ እየሄድክኝ በእውነተኞቹ መዝሙር አንድ ቀን መዝሙር ሰርተ ማታቅ ብሰራ እንኳን መዝሙርክ የሰው ልብ ውስጥ የማይገባ ራስህን በግድ ዘማሪ ነኝ የምታስብል ፍራሽ አዳሽ ነው የሚባሉት የሰው መዝሙር የሚሰሩ ሰዎች። ድሮ ታውቃላችኋ ፍራሽ ይታደስ ነበር በየሰፈሩ መግረፊያ ይዘው ይዞራሉ ሰዎቹ። እና የጥጡ ፍራሽ አለ አይደል? የጥጡ ፍራሽ በደንብ ስትተኙበት፣ በፍርምባችሁ ፈርጣችሁ ስትተኙበት ያበጠው ፍራሽ ጥፍጥፍ ብሎ መሬት፣ ትናንትና ይህን የሚያክለው ፍራሽ ጥፍጥፍ ብሎ መሬት ነው የሚያክለው። እና ፍራሽ አዳሽ እያሉ ይዞሩ ነበረ ድሮ። እኛ የድሮ ሰዎች ናቸው ይህንን ታሪክ የምናውቀው። እና ፍራሽ አዳሾች ሲመጡ መግረፊያ አላቸው እንደዚህ አምስት ስድስት እንደዚህ ጣት ያለው እንደዚህ ያለው ሲመታ ፍንቅል እያደረገ የሚያወጣ እና ቤትክ ታስገባቸዋለህ። የታሰረውን ይፈቱታል፣ ከዛ ይገርፉታል። እና አዲስ ፍራሽ አይደለም የሚሰጡክ፣ ያው የጠፈጠፍከውን ጥጥ ገርፈው ቀና ቀና ያደርጉና ይሰጡሃል። እና ያው ፍራሽ ነው፣ አዲስ አይደለም፣ ግን የጠፈጠፍከው ቀና ይላል። ፍራሽ አዳሾች አሉ፣ ያው የሰው መዝሙር የሚሰሩ ከቨር የሚሉ። ከቨር አይደለም ፍራሽ አዳሽነት ነው። ፍራሽ አዳሽነት ነው። ፍራሽ አዳሽነት ነው። ሰውየው ክሬት ያደረገውን ነገር በቃ ጥፍጥፍ እያደረጉ የሚሰሩ ማለት ነው። እና ፍራሽ አዳሾች ከዛ የሐሰተኛው መድረክ ላይ ሄደው ይዘላሉ። ደግሞ እግራቸውን አስፍተው ቦሌ አካባቢ ነው የሚውሉት። ራሳቸውን እንዴት እንደ ታዋቂ እንደሚመለከቱ እግራቸውን አስፍተው ነው የሚሄዱት። ከዛ አንዳንድ እህቶች አሉ ደግሞ
ሶሻል ሚዲያ ቁራኛ ያልጋ ቁራኛ እንደሚባለው የሶሻል ሚዲያ ቁራኛ አለና እዛ አሉ። የሶሻል ሚዲያ ቁራኞች ደግሞ ጦዘ ነው እንደ የምታወራ ይለኛል። አንተ እዛ ላይ ነካ ያለው እግዚአብሔር ይርዳ ስትተኛ ይታወቅ እና አስር ጊዜ ይጽፈዋል እና በቃ አንዳንድ እህቶች አሉ የሶሻል ሚዲያ ቁራኛ ሄደው ሰልፊ ፎቶ ይነሳሉ አብረዋቸው። ወይኔ ስወድ መዝሙር ስዘምር ስወድ የትኛው መዝሙር ያለው መዝሙር የሊሊን ነው የሚሰራው እንዳለን ነው የሚደግመው የአስቴርን ነው የሚደግመው የእንዳለ አምደ ሚካኤልን ፓስተር ዳንኤል አምደ ሚካኤልን ነው የሚደግመው የሌሎች ተወዳጆቹ መዝሙር ነው የሚደግመው እና ፍራሽ አዳሽ እና ከዛስ ጥሩ ጥሩ ፖስታ የሚሰጡ ሰዎች አዳራሽ ነው የሚገኘው። ምንም በቃ አሁን ዘማሪ ጥቂት ዘማሪዎች ነው ያሉን። በነገራችን ላይ እንደ ብርቅዬ የሚባሉ ዘማሪዎች ጥቂት ነው ያሉን። በቃ ፖስታው ዳጎስ ያለው ደግሞ ዘይት የሚሸጡት ቤት ውስጥ ነው፣ ትልልቅ ነው። ማራናት አገልግሎት ሰላም ሽብዛ ሰላም አይደለም ትላለች። ሰላም ነው ሰላም ነው፣ እግዚአብሔር ይመስገን። እንኳን ደህና መጣሽ፣ እንኳን ደህና መጣሽ። እና ሄደው ይዘላሉ። አሁን የነዚህ የድርጊት ስማቸው ካዳሚዎች ናቸው። ፍራሽ አዳሽ ካዳሚ ናቸው። ገባ? እግዚአብሔር ሳይናገራቸው እግዚአብሔር ተናግሮኛል የሚሉ ገበያቸውንና ኢኮኖሚያቸውን እዛ ላይ የመሰረቱ ጠንቁሎ አዳሪዎች፣ ገምቶ አዳሪዎች ጋር ሄደው የኢየሱስን ወንጌል ሳይሆን እንዲህ ይሆንላል በሚል በነገ ንግርት ላይ ህዝቡም ሀብታም ለመሆን በቃ ጴንጤው ስልክ ሁሉን አይደለም፣ እውነተኛ ቸርቻቸው የሚቀመጡ የቱሪስት ቪዛ የሌላቸው አማኞች አሉ። የቱሪስት ቪዛ ያላቸው አማኞች ደግሞ አሉ። አንዷን ሲነግረኝ አራት ቦታ አየዋት አለ፣ ቴሌቪዥን ቻናል ላይ ሴትዮዋን ኮፒ ተደርገ የተበተነች ነው የምትመስለው። አንዱ ቸርች በፍሪዝ አለች፣ አንዱ ቸርች በሹሩባ አለች፣ አንዱ ቸርች በቁጥጥር አለች፣ አንዱ ቸርች በ21 ኢንቹ ሂውማኔር አለች። እና እሷ አትመስልም፣ በቃ የሚቀባቡትም ነገር አለ አይደል? ቅበት ብት ብላ ሌላ ነው የምትመስለው። እና በመገለጥ ካልሆነ እዛ ሲጄ ያያትን ሴትዮ ክራይስት አርሚ እያያት እንደሆነ አይገባም። እና አንዴ እኛ ጴንጤዎች እኮ በዛን ምናምን ትላለች። ምንም አልበዛን፣ ወንጌል ገና አልደረሰም፣ አዲስ አበባም አልደረሰም፣ ወንጌል ገና አልተሰራም፣ ምንም አልተሰራም። አዳራሹን እየቀየረ ሐሙስ እንትና ቸርች የታጎረው ምዕመን ነው፣ አርብ ዕለት ደግሞ ሌላ ቸርች ውስጥ ሄዶ የሚታጎረው የለም። በቴሌቪዥን ማስታወቂያ በውሸት ትንቢትና እግዚአብሔር እንዲያደረገልኝ በሚሉ መስካሪዎች፣ ውሸተኛ መስካሪዎች ሲመሰክሩ ራሱ አባቶቻቸው ውሸተኛ ስለሆኑ እነሱ ራሱ ውሸተኛ። እኔ መንፈሳዊ አይኖቼ ተከፍተው እንትን ፕሮፌሲ ስኩል ውስጥ ስሰለጥን መጀመሪያ ያየኋቸው የዳዲን መላእክ ናቸው የሚሉ ውሸታሞች። አላየችም እኮ መላእክ፣ አላየችም እኮ አላየችው በደንብ ራሱ የኦርቶዶክሳውያንን ምስለ ስዕል ላይ ያሉትን ራሱ መላእክቶች አይታቸው አታውቅም እኮ ገና ህፃናት እኮ። አይኔ ሲከፈት የዳዲ የሚባል መልአክ የለም፣ ቅድም እየተናገርን ነበር። እና ነብዩ ጋር ብቻ ነው ስህተት ያለ ምእመኑም ስህተት። ስለ ምእመን ተናግረን የለ ከዚህ በፊት ቤካዬ፣ ሀሰተኛ ምእመን። አሁን እዚህ ጋር የሚሞልጨኝ ቀኑ ሙሉ የሚሞልጨኝ ፎቶዬን እየዘቀዘቀ የሚሰድበኝ ታዲያ ምን አድርጎ ነው? አንደኛ ብር እየተበላ ነው። እሱ ነው ጊዜው የሚበላው። እሱ ነው የእውነት ትምህርት እያልተማረ ያለው። እኔ ቢያንስ እነዛ አዳራሽ ብትከፍለኝ አልሄድም። ይህ ጩፋ ቸርች ብትከፍለኝ አልሄድም። በደሞዝ ብትለኝ አልሄድም። ሀሰተኛ ምእመን ግን የእግዚአብሔርን ነገር መስማት አይፈልግም። ምንድን ነው መስማት የሚፈልገው? ስለ ራሱ መስማት ነው የሚፈልገው። መድረክ ላይ ሄደክ ቸርች መድረክ ላይ የቆመ ሰው ስለ አንተ ብዙ ከነገረክ ጠርጥር፣ ትምህርቱ ጤነኛ አይደለም። አብ እኮ እንደዚያ ያለ ከሰማይ ሁለት ጊዜ ይህን ድምፅ አወጣ። አብ ከሰማይ እግዚአብሔር ተናገረ። አንድ በዮርዳኖስ ነው፣ ሁለት ደግሞ በመገለጥ ተራራ ነው። የምወደው ልጅ እርሱ ነውና እሱን ስሙት አለ። እና ምንድን ነው እግዚአብሔር እንዲሰማ የፈለገው ስትል ስፖት ላይቱ ልጁ ላይ እንዲሆን የፈለገው። አንተ ስለ ራስክ መስማት አይሰለችም? ነገሩ በማሲንቆና በሆያውዬ ያደገን ህዝብ ስለሆንን ይከብደናል። ሆያውዬ ታውቃለካ፣ መኪና የሌለውን ሁሉ ባለ መኪና የሚያደርግ ዘፈን ነው። እዛ ማዶ ሆ በረኪና፣ ሆ እዚህ ማዶ ሆ በረኪና፣ የኔም አንተና ሆ ባለ መኪና
መኪና ስንት በባስ ቁም እየሄደ ያለ ሰውዬ ነው። ባለመኪና ሲባል ግን ስሜቱ ፉቅል ይልና ብር አውጥቶ ለልጆቹ ይሰጣል። አውደ ዓመት ዓመት ይለውታል። ድገምና ዓመት ድገምና የአባብዬ ቤት ወርቅ አይፈሱ አያውቅም። ዓመት ዓመት ይሉታል። አፍሰውለት አያውቅም፣ ግን ደስ ይለዋል። ባለ መኪና ሲባል፣ ባለ ሽጉጥ ሲባል፣ የኔ ማንተና ዶክተር አብይ ሲባል በጣም ደስ ይለዋል ህዝቡ። የውሸት ነገር ለምዷል። ምክንያቱም በማሲንቆ ተጫዋች ነው አብዛኛው እሱ ያደገው። ማሲንቆ ተጫዋች ደግሞ ታውቃለህ ካረን፣ ሽልማት ከኪስክ ይውጣ እንጂ ማይገጥምልክ ማያሞካሽክ ነገር የለም። በቃ ያሞካሽካል። አንተ እኮ ማለት እንትን ባላባት፣ አንተ እኮ ማለት የዚህ ሀገር ባለሀብት ብሎ ቤት እየመታ በቃ እንትን ይልብሃል፣ ይገጥምልሃል። ቤተ ክርስቲያን ስትገባ ኢየሱስን ለመስማት በሚፈልግ ልብ ውስጥ ሆነክ መግባት አለብህ። ዛሬ ምንድን ነው መስማት የምፈልገው ብለህ ነው መግባት ያለብህ። ያንተን ጉዳይ እግዚአብሔር የተመለከተው አዳራሽ ውስጥ የገባህ ጊዜ እንዳይመስልክ። ያለብህን ችግር ያለብህን ነገር እግዚአብሔር ያየቅ አዳራሽ ውስጥ የገባ ጊዜ አይደለም። ሰማይ ምንድን ነው የትኩረት አቅጣጫው? ሰማይ ምንድን ነው የሚናገረው ስትል በጉ ነው የሰማይ የትኩረት አቅጣጫ። ታርደሃልና ህዝብን ከነገድና ከቋንቋ መንግስትን ለራስ አድርገሃልና ብለው ለበጉ ነው 24ቱ ሽማግሌዎች የሚያደገድጉት። እነዛ ሁሉ እልፍ አላፍት መላእክት በጉን ነው ስለመታረዱ፣ ስለመሞቱ፣ ደሙን ስለማፍሰሱ፣ ህዝቡን ስለመዋጀቱ የሚያመሰግኑት የሚያመልኩት። እነዛ ሁሉ የሰማይ ፍጥረታት ጭፍሮች ሁሉ አድናቆታቸው፣ ምልከታቸው፣ ትኩረታቸው ሁሉ በበጉ ላይ ያጠነጠነ ነው። አንተ ቤተ ክርስቲያን ስትሄድ መሆን ያለብህ አንተ አይደለም የትኩረት አቅጣጫ መሆን ያለብህ። ስምክ እንዲጠራ አይደለም መጓጓት ያለብህ፣ ስሙ ሲጠራ መስማትን መናፈቅን ያለብህ። ኢየሱስ ሲባል ነገርህ እንደሚቀየር፣ ኢየሱስ ሲባል ልብህ እንደሚረካ፣ ኢየሱስ ሲባል ሰማያዊ ተስፋ እንዳለህ። ምድር ላይ ብትኖር ቢበዛ 60ና 70 ዓመት ነው፣ ከዛ ያለፈው ትርፉ ድካም ነው አለ መጽሐፍ ሲናገር። ድካም ለሆነ የምድር አሰስ ገሰስ የእግዚአብሔርን ልጅ ኢየሱስን የሚናገሩትን ሰዎች ጥለቅ ስለ አንተ የሚናገሩትን ሐሰተኞች አዳራሽ ማጣበብ የለብህም። ሌሊት ሁሉ ሰው ለምንድን ነው የሚሰለፈው ስትል ሀብታም ለመሆን ነው የሚሰለፈው። ሰው ሁሉ ለምንድን ነው ሌሊት ሄዶ የሚሰለፈው በራቸው ላይ የሚሰለፈው? እንደሚዘርፉት ያውቃል። ያለ ክፍያ እንደማይጸልዩለት ያውቃል። እነሱን ለማግኘት 5000 10000 ብር እንደሚያስከፍሉት ያውቃል። ስፔሻል የሆነ ጸሎት ለዲያስፖራና ለባለ ሀብት ልብስ ታይቶ መልክ ታይቶ እንትን ታይቶ ቅባት ስላለን ይላል ፕሮፌት። ምንም ቅባት የሚባል ነገር የለም። አንተ እንዲህ ሂድ ሂድ፣ በጌታ በኢየሱስ ስም የምን ቅባት ነው እንትን ሂድ ሂድ፣ ቅባት እያልክ ሌባ ሞጭላፋ የሚሰርቅ ቅባት ነው ያለው። አፍዛ ደንግስ፣ የሰው ገንዘብ የሚያወልቅ ቅባት። ምንም ቅባት የለም፣ ምንም ቅባት የለም። ሰማይ ስትሄድ፣ ሰማይ ስትሄድ ትኩረትን ማድረግ ያለብህ በውድህ ላይ በኢየሱስ ላይ ነው። ስለ ኢየሱስ ስለ ኢየሱስ ኢየሱስን እንዲነግሩ እንዲነግሩ ዛሬ ስለ ኢየሱስ አዲስ ነገር አዲስ ነገር። ለዚህ ነው እነዛ የእስራኤል ህዝቦችን ግብፃውያን ቤት ገብቶ በኩራቸውን የገደለ የሞት መልአክ ሲመጣ እግዚአብሔር በሙሴ በኩል ህዝቡን ምን አለው? ወንድ ተባዕት በግ ረዱ አለ። ከዛ በጉን ረዱትና ሆድቃውን ሁሉ ብሉት አለ። አየክ፣ ብሉት አለ። ስትበላው በበጉ ዙሪያ ተሰብሰበ። በጉን ስትበላ የበጉን ህይወት ትካፈላለህ፣ የበጉን ህይወት ሼር ታደርጋለህ። ሚያግባባ ሚያገናኝክ የበጉ ጉዳይ ይሆናል። ከዛስ ደሙን መቃናችሁና ጉበናችሁ ላይ ቀቡት። ሞት መጥቶ የሚያልፈው ሙሴ አንተ ቤት ስላለ ሳይሆን ደሙ ጉበንህና መቃነ ላይ ስለተቀባ ነው። ሙሴንም እንደዚያ ያለው አንተ ያለህበት ቤት ውስጥ ማንም ሰው አይሞትም አይደለም ያለው። የበጉ ምልክት ያለበት፣ የደሙ ምልክት ያለበት፣ የደሙ አርማ ያለበት ጉበኑና መቃኑ ላይ የበጉ ደም ያለበትን ሞት ያልፈዋል አለ። አየ የእግዚአብሔር ልጅ ሞትን የሚያሳልፍ በነቢዩ በኩል ሳይሆን በደሙ በኩል የተገዛከው የሆኑ ሰዎች መድረክ ላይ አደማምቆ በሰበኩ አንተን በሰበኩ ስብከት ሳይሆን እግዚአብሔር አንድያ ልጁን አሳልፎ በሰጠ በዛ ፍቅር መሆኑን ማመን አለብህ እና ማመዛዘን ራሱ ህዝቡ አይችልም። ቅባት ምናምን ይላል ፕሮ የሚል እንትን ለጥፈው። ለምንድን ነው እዚህ ቤት ብሎክ ብታረጉኝ ምን አለበት ይላል እንዴ? ለምን አባቴ እኔ የሰው ምን አልከለክል አድርግ። ኖ ፍቃድህ ተፈጽሟል፣ ተሰምቷል። በእኔ ዘንድ ጥየቃ ተሰምቷል፣ ተመልሷል እና
በጉ ነው አየህ፣ ኢየሱስ ነው ትኩረት አቅጣጫ፣ ትኩረት አቅጣጫ፣ የትኩረት አቅጣጫ። እነዛ ሐዋርያት በወጡበት በገቡበት ኢየሱስን ይናገሩ ነበር። በኢየሱስ ዙሪያ ነበር ስብስባቸው። ትዝ የሚላችሁ ከሆነ እንደው ምዕራፍ አራት ላይ ሰየፍኩት አሁ ቅዱሴና ገረፏቸውና ምዕራፍ ሁለት ላይ ምዕራፍ ሶስት ላይ ያንን ሽባ በኢየሱስ ስም ስለፈወሱት ገረፏቸውና አስወጧቸው ከቤት ሁለተኛ በዚህ ስም እንዳትሰብኩ አሏቸው። እዛ ምዕራፍ ሶስት ላይ ተሰብስቦ በሚጸልዩበት ቦታ ላይ እንደዚህ ብለው ተናገሩ። በብላቴና በኢየሱስ ድንቅና ተአምራት ስታደርግ ተቆጧል። ምን ነው ጠላቶች ተቆጧል። በብላቴና ባስነሳው በቀባው በኢየሱስ ፈውስ እናደርግ ብለው ስለ ኢየሱስ ጉዳይ ሲጠይቁ ሰማይ የሰጣቸው ምላሽ የሚገርም ነው። በነገር ላይ ሰማይ መሬት የማንቀጥቀጥ ፍላጎት መሬት እያንቀጠቀጠ እግዚአብሔር አያስደንቅህም። ግን ምን ያህል ጉዳዩ ጥብቅ እንደሆነ ለነሱም ለተሰበሰቡትም ሰዎች እንዲገባቸው መሬቱ ተናወጠ ይላል። በእግዚአብሔር መንፈስ ቅዱስ ዳግም ተሞሉ ይላል። ኢየሱስንም በግልጥ ሰበኩት ይላል። ምንድን ነው ጸሎታቸውን መሬት አንቀጥቅጦ ከእግዚአብሔር ዘንድ ምላሽ እንዲያገኙ ያደረገው ስትል፣ በኢየሱስ ስም እንዳይሰብኩ መከልከላቸውን ለእግዚአብሔር ስለነገሩት ነው። እግዚአብሔር በልጄ ጉዳይ ላይ ሲሪየስ ነኝ አላቸው። በልጄ ጉዳይ ላይ ትኩረት አደርጋለሁ አላቸው አብ። ስለዚህ መንፈስ ቅዱስ በኃይል ቤቱን ሞላው። ከእንደገና ይናገሩ ዘንድ አቅም ሰጣቸው። በግልጥ መናገር ጀመሩ። በጣም የምንወደውን ጥቅስ እኮ ከዛ በኋላ ነው የተጠቀሰው። ከሰማይ በታች እንድንበት ዘንድ ለሰዎች የተሰጠ ሌላ ስም የለም፣ አንድ ስም ነው ያለው ብለው ተናገሩ በግልጥ። ምዕራፍ አራት ለሄዶ ማለት ነው። አለቀ አለቀ። የእግዚአብሔር ልጅ ነህ ስትለው መጥቶ ይሰድብካል። ምቀኛ ስለሆንክ ነው እንዴ? የእግዚአብሔር ልጅ ነህ ብዬ እንዴት ነው ምቀኛ የምትለኝ? የእግዚአብሔር ልጅነት እግዚአብሔር አንተና ነቢዩን እኩል ነው የሚሰማችሁ። የምትሰሙበት ድምፅ ኢየሱስ ይባላል። እከሌ የሚባል ሰው በጣም ለእግዚአብሔር ጠጋ እንዳለ፣ እከሌ የሚባለው ሰው ለእግዚአብሔር ራቅ ያለ አይደለም። ሁላችንም በክርስቶስ አካል ላይ በቤተ ክርስቲያን ላይ የአንድ ብልትነት ዋጋ ነው ያለን ብዬ እኩል እንደሆንክ መጽሐፍ ቅዱስ የሚያስተምረውን እውነት ስነግርህ እንደ ምቀኛ የምታይን ከሆነ ራስህ ላይ ነው የተመቀኘከው። እንዴት አንድ ሰው ሙሉ ጊዜውን ሰጥቶ ይተቻል? እንዴት አንድ ሰው ሙሉ ጊዜውን ሰጥቶ ይዘርፋል? አይደል እንዴ? ዘራፊው መዝረፍ ባላቆመበት ሀገር ላይ ዘራፊው ልክ አለመሆኑን የሚናገርን ሰው ለማስቆም መሞከር የዘራፊው ቤተሰብ መሆንን ያሳያል። አየህ፣ ቤተሰብክ ከእውነት ጎን ብትሆን እንዴት ሰው ይህ ሁሉ ብር እያለ ይሰርቃል ምናምን ማለት ያለብህ? እንዴት ሰው አይጠግብም? እንዴት አሁንም ሰው ዘይት ይሸጣል? እንዴት አሁንም ሰው እንትን አይልም ምናምን ማለት ያለብህ? ወንድምነት አንድ ነገር ላሳየ። ባለፈው ዕለት አንድ ሰበር ዜና ብሎ ያመጣውን ነገር ሰማ፣ ለማስፈራራት ማለት ነው። ይሄኛው እዚህ ሀሳብ ላይ ታወራበታለህ። በነገር ላይ በዚህ ጦርነት በሰላሳ አንደኛው ቀን የጌታ እዚኛ ላይ ታወራበታለህ። ግን ኦፖርቹኒቲውን የሰጠሁት ይሄኛውን ስማና ሰበር ዜና። ስለዚህ የኔ ስህተት ነው እንጂ የሰውየው ስህተት አይደለም፣ ለእኔ ማለት ነው። ለምን ሰውየው ስህተት መሆኑን ካወቅኩኝ ለምን እገባለሁ? ሰበር ዜና ሰማለህ። ያወራች ነው ሀሳብ የሰጠች ነው። እሷ ግን ሰበር ዜና ነው። እንደዚህ የሚያደርጉ ሰዎች አሁን አሉ። እኔ ምንድን ነው አንተ ሳታውቃቸው እኔ አውቃቸዋለሁ። እኔ አንተ ሳታውቃቸው አውቃቸዋለሁ። ምንም ማብራሪያ አያስፈልገኝም። ግን ከፈለጉ ይቀጥሉ። ልጁ ልጁ ነው። ሰው መበተን ሰበር ዜና ስማ፣ ሰበር ዜና እሷ ያወራች መሀል የገባው ነው። ጌታ የነገረኝ ልንገርሽ፣ ከሮም ሀገር ሆነው ሶስት ልጆች ከሳውዝ አፍሪካ ሆነው የሚሳደቡ አይደለም፣ ኮሜንት ላይ የሚሳደቡ ለነሱ ለሶስቱ ሰዎች መልዕክት እየተናገርኩኝ ሳውዝ አፍሪካ ሶስት ልጆች ኢየሱስ ምስክሬ ነው የምልሽ፣
ዋጋ ይከፍላሉ። እግዚአብሔር መስክሬ ሶስት ልጆች ናቸው ሶስቱንም እግዚአብሔር አሳይቶኛል ሳውዝ አፍሪካ ነው የሚኖሩት። እግዚአብሔር አምላክ ዋጋ ያስከፍላቸዋል። ሰበር ዜና ነው። እግዚአብሔር አምላክማ ዋጋችንን ከፈለኩ። ኢየሱስ ይባል ወንድኛ ነው ደግሞ ሳውዝ አፍሪካ ውድ ዋጋ ከፈለል። ዋጋ እኮ ተከፈለል፣ የሞት ዋጋ ተከፈለል። እግዚአብሔር አንድ ልጁን አሳልፎ ሰጠን እኮ። ከዚህ በላይ ዋጋ የለም የለም። በቃ ተከፈለ እኮ፣ በነፃ ነው። ኢየሱስ ጋር መጥተህ አትከፍልም፣ ጨርቁን ነካ አትከፍልም። ምግብ ኢየሱስ እኮ ጨዋ አምላክ እኮ ጨዋ አምላክ። እነዚህ ዘይታሞች የታሸገ ዘይት ፎቶውን ለጥፎ ራሱን የሚያስመልክ አጋንንታዊ አምልኮ ህዝቡን የከተተ ሱቅ ከፋች ነብይ አይደለም? አሸጌ ነው፣ አሸጌ ነው። ዘይቱ የተገዛበትን ነው የታሸገበትን ነው የምናስከፍለው ምናምን ይከራከራል። በነፃ እኮ አይደለም የመጣው። ማን ስጣለክ? ማን ስጠናለክ? እኛ ኢየሱስ ስም ይፈውሳል ብሎናል መጽሐፍ ቅዱስ። በቃ ኢየሱስ ስም ይፈውሳቸዋል ተብለናል። ስሙ ከስም ሁሉ በላይ ነው። እነ ጴጥሮስ ቁርጭምጭሚት ያጸኑበት ስም ነው። እነ ጳውሎስ አጋንንት ያስወጡበት ስም ነው። እኛም አጋንንት ያስወጣንበት ስም ነው። እኛም ድንቅና ታምራት የሆነልን ስም ነው ይሄ ስም። በህይወታችን ላይ ሞታችን በህይወት የተቀየረበት ስም ነው ይሄ ስም። አለቀ አለቀ። አሽግ አትሸጦም። ሰማይ ነው ያጸደቀው ይሄን ስም። ከስም ሁሉ በላይ ስም ሰጠው። በሰማይ በምድር ከምድር በታች ያለው ፍጥረት ሁሉ ኢየሱስ ጌታ እንደሆነ የመሰክር ዘንድ ጉልበት ሁሉ ለእርሱ ይንበረከክ ዘንድ እግዚአብሔር ከፍ ከፍ ያደረገው አንድ ስም አለ። ከስም ሁሉ በላይ ይበልጣል። ከበሽታ ስም ይበልጣል። ከአጋንንት ስም ይበልጣል። ከስልጣናት ይበልጣል። ከአለቆች ከኃይላት ይበልጣል። እሱ ከሁሉ የበለጠ ምሽግን ሁሉ ሊያፈርስ አቅም ያለው ስም አለን። ያንተ ዘይት ምን ያደርግልናል? አትሽጥልን፣ በቃ ይቅርብን። ኢየሱስ እኮ ሶስት አሳና ሁለት እንጀራ እኮ አብዝቶ ሰባት መሶብ አተረፈ። ህዝብ ሁሉ ጠገበ። 5000 ህዝብ አበላ። ኢየሱስ የምሳ ቢያስከፍላቸው ኖሮ ምን ያህል ይሰበስብ ነበር? ከ5000 ህዝብ የምሳ ቢያስከፍል ኖሮ። ዛሬ ቁርስ የቻላችሁ ሚኒስትሪው ነው። ያው ሚኒስትሪው ግማሹን ችሏል፣ እናንተ ደግሞ ግማሽ ግማሹን ቻሉ ብሎ 2 ዲናር ነበረ ዛሬ ምሳ፣ አንዳንድ ዲናር ክፈሉ ቢል ኢየሱስ ስንት ሺህ ዲናር ይሰበስብ ነበረ? ብራዘር አየክ፣ የአብ ልጅ ኢየሱስ አገልግሎት እንዴት እንደሆነ አሳየን። በነፃ ነው ያበላቸው። አንተ በነፃ ነው ያበላቸው፣ በነፃ ነው ያበላቸው። ፕሮ አቤል አቤል ሞክሼ ነክ ለስሙ ግን በቃ ያዕቆብ 5ን ይጠቅስልኝ። ያ ያዕቆብ 5 ፎቶውን አሽገህ እየሸጥክ ቀባና ጸልይላቸው ይላል። ገብቶ ያውራ እስኪ ገብቶ ያውራ። አንድ ሰው የግድ ከታች መሆን ይጠብቅ ይጠብቅ። ቤካይ እኔ ሰላም ልላችሁን እንጂ ገቦት ለማውራት አይደለም። እናወራዋለን፣ በደንብ ነው የምናወራው፣ በደንብ ነው የምናወራው። ምክንያቱም ዘይት ይሸጣል ካለኝ ኦርሞስ ኢየሱስን ይሸጣል እያለ ነው። እና እኛ ጋር ደግሞ ኢየሱስ አይሸጥም። ግባ እስኪ ፕሮ ግባ እስኪ እናስገባው እና ያዕቆብን ያስረዳል። አሽገሽት ይላል። ና ግባ እስቲ ይመጣል ብለን ቅድም በጣም አንድ ልጅ አቤላ ወይ ወይ ጆይስ እንዴት ነህ? ዛሬ በጣም ቆጭ ያደረገኝ ነገር ወርቅ ይፍሰስበት የሚለውን ብትደግሞ በእናት ትክክለኛ መገለጥ ነው። ትክክለኛ በቃ ድገምና ድገምና። ነቢያቶችም እኮ እንደዚህ ነው እኮ እንዲህ እኮ ነው። ያልተለመደ አዲስ ነገር በቤታችሁ ይገባል። እስቲ ማና ምን የሚለኝ ዘሎ አሜላ ላይ የሆንለት ኢየሱስን ንገረን እባክህ። አጠገብ ያለውን ሰው ነቅነቅ አድርገውና ዛሬ የነቃን ነው በል። እንዲህ ነው
ቦታ ቀይር ነገር ተቀይሯል። እሱ ሳውዝ አፍሪካ ነው። እኛ ብዙ ላጤዎች ቀለበት አድርገው ነው የሚታየኝ። ጉባኤው ላይ አዳዲስ ቀለበት ስወርድ አለ። መቼ ነው በጉ የሚታይክ እንደ ዮሐንስ? መቼ ነው ሰማይ የሚታይክ እንደ ዮሐንስ? መቼ ነው የታረደውን በግ እንደታረደ በግ ሆኖ ቆሞ አየሁት የሚለው ራእይ የሚገለጥልክ? መቼ ነው የይሁዳ አንበሳ የሚታይክ? መቼ ነው 24ቱ ሽማግሌዎች የሚታዩክ? መቼ ነው ሰማይ የሚታይ? አንተ ሁልጊዜ እኮ መሬት ላይ እኮ ነው ያለው። ማንም ያልነደው ብራንድ እሱ ማንም ያልነደው ዘሮ መኪና እጃችሁ ላይ ይግባ። የተነዳ ቢሆን ራሱ ይመልስ፣ ኪሎ ሜትር ወደኋላ ይመልስ። አታሳስተኝ። እኛ ሀገር ማኮ አቤ ላይ አዘለው ኩሬስቸን አዘለው። እስቲ ዘላ አሜን በል ትላለህ ማለት ነው። ዘላ አሜን ያጠምለት ቤካ ወይ ወይ አምላኬ ላውራ እንዴ? ያ አቤ ላይ ማለህ አውሩ። በሱ ፍቃድ ሰላም ላንተ ይሁን። ማወራው ነገር አለ ስትል ነበር። አውራሽ ወዳጅ። አዎ ይሰማል። ግን ድምፅ ራቅ ብሏል። አሁንስ አልክ እንጂ አሁን ይሰማል እኮ ግን በደንብ አይሰማም። እሺ አሁንስ ይሰማል? ኔትወርክ እያስቸገረኝ ነው። እሺ በግድ ነው የሚሰማው። ከፍ አድርግ ድምፅ፣ ትንሽ ጨምር አድርግ። ታብታብ አድርጉ ድምፃችሁ። አሁን ይሰማል? አዎ ይሰማል። ቀጥል። ያው ይሰማል እያሉን ከታች አሉ ወገኖች። አዎ እኔ ምን አስባለሁ መሰላችሁ፣ ይሄ ብዙ ጊዜ አይታችሁ ከሆነ እንደዚህ ቤት፣ አሁን ሰው ቤት ሲከራይ በቃ ፊኒሽንጉን እንዴት ነው ሽንት ቤቱ ምናምን ብሎ ውጭ ላይ የሚታየውን አይቶ እንጂ የሚገባው ራሴንም ስለታዘብኩኝ ነው። አሁን እኔ የምኖረው ኮንዶሚኒየም ላይ ነው እና እዚህ ኮንዶሚኒየም ላይ ስከራይ መሰረቱ እንዴት ነው ብዬ አይደለም የተከራየሁት። በቃ ደላላው ሲመጣ ሳሉኑን አሳየኝ ምናምን፣ ሽንት ቤቱ ይሄን ይመስላል፣ ሴራሚክ አለው፣ በር ተገጥሟል። ይሄን አይቼ ነው የገባሁት እንጂ ይሄ ብዙ ሰው ችግር ነው። መሰረት ማንም ሰው መሰረት አይጠይቅም። እና ምን ልላችሁ ነው፣ አንዳንዱ ትዳሩን ይዞ ነው የሚገባው፣ ቢዝነሱን ይዞ ይገባል። ይሄ አሁን ከሱ ከሁሉ የሚበልጠው ደግሞ ራሱን ይዞ ይገባል። በክርስቶስ ዋጋ የተከፈለለትን ማንነቱን ይዞ ነው የሚገባው። እና ይሄ ጉዳይ ቆይቷል፣ ያሳስበኛል። በቃ ውጭውን ነው የሚያዩ፣ እንዴት ነው መስኮቱ ምናምኑ፣ ውጭ ለሚታየውን አይቶ ነው ዘቡ ብሎ የሚገባው። እና አንድ ይሄን ሀሳብ ላቀብላችሁን። ሁለት ደግሞ ዮሐንስ ወንጌል ምዕራፍ 2 ላይ በቃና የነበረው ሰርግ ላይ የወይን ጠጅ አለቀ እና እዛ ጋር የሚያስገርመኝ ነገር ሀሳቤ ላሳጥረውና ማነው የውሃ የነበረው ወደ ወይን ጠጅ መቀየሩ ሳይሆን የሚያስገርመኝ ኢየሱስ እያለ መናኛ ሲጠጣ መኖሩ እና አሁን ላይ ያሉትን ችግሮች ሳይኔ ተስፋ አልቆርጥም። ኢየሱስ አለ ያያል፣ እና ደግሞ ያልቃል ይሄ ችግር። አሁን ግን ልክ በአገልጋዮቹ አማካኝነት ኢየሱስ እያዘዘ
ያ ምርጥ የሆነው የወይን ጠጅ ሲደርስ ያ አሳዳሪው ሲቀምሰው ደንግጧል። ከየት ነው የመጣው ምናምን ብሏል። ያ ነገር ግን ከመሆኑ በፊት ሰው አያውቅም፣ የሚቀርብለትን ነው የሚጠጣው። መናኛ ነው ሲጠጣ የነበረው። ኢየሱስ የለም ወይ አለ እና ይሄንን አሁን የማየው ጉዳይ ነው። በጣም ነው ማዝ ነው። ዝማሬ ስሰማ አዝናለሁ፣ ትምህርቶች ስሰማ አዝናለሁ። እና እውነቴን ነው የምላችሁ፣ ኢየሱስ ስላለ እኔ ተስፋ ያደረግኩት እሱን ስለሆነ ነው። ኢየሱስ ስላለ ይሄ መናኛ የሆነ ነገር ሁሉ ማለቁ አይቀርም፣ ባዶ ይቀራል፣ አልቋል ይባላል። ግን እየተዘጋጀ ያለ ነገር አለ። ያው እኔ ከእግዚአብሔር ቃል ነው ትንቢት የምናገረው። ከተናገርኩ እግዚአብሔር በልጁ በክርስቶስ ኢየሱስ አሁን ሚዲያ ላይ የወጡ ጥቂት ሰዎች ሊሆኑ ይችላሉ፣ ግን የማይታዩ ሰዎች አሉ፣ እግዚአብሔር እያዘጋጃቸው ያሉ የእውነትን ቃል ትክክል። በነገራችን ላይ መናኛ እኮ ይጣፍጣል። ትክክለኛ የወይን ጠጅ አይጣፍጥም። በቃ ትክክለኛ ነዋ። ለምንፈልገው አይነት ምቾት አይሰጠንም። ያንን የሚጣፍጠውን ሁሉ ሲጠጣ የነበረ ትክክለኛ የወይን ጠጅ የሚመጣበት ደግሞ ጊዜ አለ። አሁን የለምም እያልኩ አይደለም እና ተስፋ አልቆርጥም። ምክንያቱም አልቆርጥበት ኢየሱስ ስላለ ባለቀ ሰዓት ትክክለኛ የወይን ጠጅ ጣዕም ያለው እሱ ራሱ እዛ ቦታ ስለነበረ ታሪኩ ተቀይሯል። እና አሁን ማንም የሚያውቀው ነገር የለም። በቃ የሚቀርብለትን መጠጣት ነው። ማንም ያመጣል መጠጣት ነው። ግን የሆነ ሰዓት ላይ ወደደም ጠላ ማንም ትክክለኛ የወይን ጠጅ ተቀርቶ በትክክለኛ እግዚአብሔር ባዘጋጃቸው ሰዎች የሚመጣበት ጊዜ አለ። ያኔ ሁሉም ይነቃል። ምን ሆኜ ነው ይላል። ያ አሳዳሪው እንዳለ ይሄ ቅድም ይሄ ሁሉ ስንጠጣ ምናምን እንዳለው ማለት ነው። እና ይሄን ለማለት ነው አላ ባዝንም የሆነ ነገሩ ተስፋ ሊያስቆርጥ የደረሰ ቢመስልም ግን ኢየሱስን አየውና ተስፋ አልቆርጥም፣ በቃ አለ። ይሄን ለማለት ነው። ቴንክ ዩ ማሰግነት እናመሰግናለን። ያው ኢየሱስ አለ፣ ኢየሱስ አለ፣ ልክ ነህ፣ ኢየሱስ አለ። ያው መናኛው የሚያልቀው ግን ራሱ ኢየሱስ ሲመጣ ነው እንጂ አሁን እኛ መናኛውን አንጨርሰው። አሁን የሐሰት ትንቢት ይቀራል ብለን አይደለም ፋይት የምናደርገው። አሁን ግን ሐሰቱ ይኖራል። ሐሰቱን የሚቃወሙም ሰዎች ግን እየበዙ ይመጣሉ። ገባ? እንደውም እኛ መቃወም ከጀመረን አብዛኛው ሰው ፕሮ ብሎ ወጥቷል። ሴቶች እያየው ነው፣ ላይቭ ላይ የሚቀባጥሩ ሴቶች፣ ለእግዚአብሔር ወንጌል የማይጠነቀቁ ለልሳን አደባባይ ላይ ልሳን ሲናገሩ ጥንቃቄ የማያደርጉ የማያምን ሰው ይከታተለናል ብለው የማይፈሩ አሉ። የሚተረተሩ እንደ ጣቃ የሚተረተሩ ሰዎች በዝተዋል እዚህ ቲክቶክ ላይ። እንደውም ከዚህ ከቲክቶክ እየተቀዳ የሚሄደው ፌስቡክ ላይ ምናምን ሲለጠፍ ህዝቡ ያለው ለካ ቲክቶክ ላይ ነው ብለው ወደ ቲክቶክ የመጡ ሰዎች አሉ። የእኛን አገልግሎት ሁሉ አይተው ለመሸቀል ፊታቸውን ያዞሩ የፌስቡክ አገልጋዮችም የዩቲዩብ አገልጋዮችም መጥተዋል በተደራጀ መልኩ። አሁን ስንናገር ሐሰተኝነትና ሐሰት ይጠፋል በሚል አይደለም። ኖ አይጠፋም። ኢየሱስ እስኪመጣ ድረስ ምድር እስክትጠቀለል ድረስ እንደውም ሐሰተኞች ይበዛሉ። እኔ ኢየሱስ ነኝ የሚለውም ሰው ይመጣል እኮ። እኔ እግዚአብሔር ነኝ ብሎ ራሱን የሚያስመልከውም ሰው ገና ይጠበቃል እኮ። እስክሪኑ ሞላው ትለኛለች። አዎ እዛ ምን ሆናችሁ ነው ይሄን እኮ መሰላሉን የምታደርጉት? ያኛው እኮ ይሻላል እኮ ፌር የሆነ ፊት እንዲታይ። እኔ ብቻ እኮ ነኝ ያለሁት አሁን እኮ እኔ ራሴ በሙሉ ሳይ ሼም ይገኛል በእውነት። ይኸው በቆሪጥ እኮ ነው የማየው። ያንን ካላስወጣን መቀየር አትችልም። ለማንኛውም ስለዚህ ይመጣል ይጠፋሉ ብዬ ሳይሆን ማስበው፣ ግን ቆፍጠን ያሉ
ስለ ኢየሱስ የሚናገሩ ህይወታቸውን ከዚህ ምድር ቁሳቁስ ያሳለፉ ቁሳ ያስፈልግ ምናምን አላልኩ። መኪና ጥሩ ነው፣ ቤትም ጥሩ ነው፣ ትዳርም ጥሩ ነው፣ ቆንጆ ነው። እንደ እግዚአብሔር ቃል የሆነው ሁሉ ነገር ጥሩ ነው፣ መጽሐፍ ቅዱስ በሚለው ልክ እንዲሆን። ግን በቃ ቤተ ክርስቲያን የምንሰበሰበው መኪና እንዲኖረን ለማረጋገጥ አይደለም። ቤተ ክርስቲያን የምንሰበሰበው ዋና የምንሰበሰብበት የቤተ ክርስቲያን አጀንዳችን ኢየሱስ ነው። በቃ ቤተ ክርስቲያን ያሰባሰበንም ልጁ ነው። እግዚአብሔርም እንዲወራለት የሚፈልገው ስለ ልጁ ነው። ራስክን ለመስማት ቸርች ስትባክን እግዚአብሔር ማየት አይፈልግም አንተን። መጽሐፉም እንደሚለው አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁ ሁሉ ይሙላባችሁ ነው የሚለው። የሚያስፈልግህን የሚያውቅ በክብር በክርስቶስ ኢየሱስ ሊሞላብ የሚችል እግዚአብሔር አለ። ግን ልክ ሄደክ እንደ ኤቲኤም ማሽን እግዚአብሔር ጋር ሄደክ ዘይት በሚባል በ1000 ብር ዘይት ከተክ የሆነ ትልልቅ በረከት ለማስተፋት አይደለም ቸርች መሄድ ያለብክ። ወይም ደግሞ እዛ በባህሪክ ስንኩልነት መስሪያ ቤት ያስቀየምካቸው 1000 ሴቶች እያሉ ትንቢታዊ በሆነ ኃይል ሚስትህን ከመንፈሳዊ ዓለም ላይ ለመመንተፍ አይደለም መምጣት ያለብህ። እንዲህ የሚባልም አሰራር መጽሐፍ ቅዱስ ላይ የለም። ጸባህይን አስተካክል፣ መስሪያ ቤት ከሰዎች ጋር ተግባባ፣ ቸርች አካባቢ ከሰዎች ጋር ተግባባ። እግዚአብሔር ለአንተ ትዳር የምትሆኗን ሴት ያቀርባታል ወደ አንተ። ትግባባለህ፣ ምን ትላለህ፣ ታወራለህ፣ ትቀርባታለህ፣ ትረዳታለህ፣ ትጋባላችሁ። አሁን ለምሳሌ አረብ ሀገር፣ አውሮፓ ሀገር 4 ምናምን ስራ እየሰራችሁ ሌሊቱን ቀኑም እየሰራችሁ ከሄዳችሁ 25 26 ዓመት የሞላችሁ ሰዎች ወደ ሀገራችሁ ተመለሱና የአገር ቤተሰብ ፈልጉ እንጂ አውሩ፣ ተጫውቱ። ለትዳር ብላችሁ ሳይሆን መሬት ላይ እንትን ስሩ። ዝም ብላችሁ በደመና ላይ የተጫነ ስሪፒስ የለበሰ ሱፍ የለበሰ ባል አጠብቁ። ማለት ይሄ ትንቢቶች አሁን ያመጡት ነገሮችን ኢዚ ለማድረግ ነው የሚመስለው። ልክ እንደ ቴክኖሎጂ ትንቢትን ቶሎ መንትፎ ለመሄድ ከእግዚአብሔር ቤት ነው የምንፈልገው። ትዳር ቶሎ መንትፎ፣ ስራ ቶሎ መንትፎ ለመሄድ ነው የምንፈልገው። ስራ የምንፈልግም ሰዎች ሲቪያችንን እንበትን፣ መስሪያ ቤቶች እንፈልግ፣ የስራ ማስታወቂያዎችን እናንብብ። ማለት እግዚአብሔርን እኮ አትረዱትም በህይወታችሁ እኮ ግን ምድር ላይ እንደ ሰው እግዚአብሔር እንድትኖሩት የፈቀደላችሁን ነገር በትጋት የሚገዛውን በትጋት ግዙ። በጸሎት የሚገዛውን በጸሎት ግዙ። በጸሎት የሚገኘውን በጸሎት አገኙ። እግዚአብሔር ቃል ውስጥ የሚገኘውን በእግዚአብሔር ቃል ውስጥ አገኙ። ሁሉም ነገር እንደ አግባቡ ይሁን ነው እያለን ያለ ነው። እና ትንቢት በጣም አስፈላጊ ነገር ነው። ስታዝኑ እንድትጽናኑ፣ ስትስቱ እንድትመለሱ፣ የማይሆን ነገሩ ስትገቡ እግዚአብሔር እንዲገስጻችሁ ትንቢት አስፈላጊ ነው። የትንቢትን አገልግሎት መካፈል ግን ዲፔንድ እንድታደርጉ አይፈልግም እግዚአብሔር። ዲፔንድ እንድታደርጉም የሚፈልገው በማይነው በማይላወጠውና በማይናወጠው በጸናው የትንቢት ቃል በእግዚአብሔር ቃል ላይ ነው። ራሳችሁ እንድትጥሉ እንድታደላድሉ እግዚአብሔር የሚፈልገው እኔንም የሚፈልገው። ስለዚህ የትንቢት ቃል አለን። የትንቢት ቃል አለ። መጽሐፍ ቅዱሳችን የትንቢት ቃል ነው። መጽሐፍ ቅዱስ የትንቢት ቃል ነው። በዚህ ስንቶቻችሁ ታምናላችሁ? እስቲ የምታምኑ ሰዎች 7 ቁጥር ጻፉ። እስቲ ሞባይል የወጣ ቤቴ ልገባ ነው ይላል። በቃ ይሄ የማይናወጥ የትንቢት ቃል እንደሆነ የምታምኑ ሰዎች፣ ለእናንተ የተጻፈ የትንቢት ቃል እንደሆነ የምታምኑ ሰዎች እግዚአብሔር ይባርካችሁ። በቃ ስለዚህ ትንቢት ስትፈልጉ ምንድን ነው የምታረጉት? ትንቢት ስትፈልጉ ምንድን ነው የምታረጉት? ይህ የወንጌላዊ መጽሐፍ ቅዱስ ናት። ትንቢት ስትፈልጉ ታነቡታላችሁ። ትንቢት ስትፈልጉ ዘፍጥረትን ጋር፣ ዜና ጋር፣ አስቴር ጋር ታነቡታላችሁ። ምሳሌ ጋር፣ ኢሳያስ ጋር ታነቡታላችሁ። ኤርሚያስ ጋር፣ ሚልኪያስ ጋር እቅ ማቴዎስ ጋር ታነቡታላችሁ። የጸና የትንቢት ቃል አላችሁ። የጸና የትንቢት ቃል አላችሁ። እሺ፣ በሰው የሚነገርስ ትንቢት አሁን ባሉ በሚያገለግሉ ወንድሞች የሚያጽናና የእውቀት ቃል፣ የጥበብ ቃል፣ የትንቢት ቃል አያስፈልገንም? ያስፈልገናል። እሱን ደግሞ ቤተ ክርስቲያን፣ ጤነኛ ቤተ ክርስቲያን ሄዳችሁ እንትን ትላላችሁ። እኔ ዛሬ የማስተምራችሁ ይላል እንደ ሚራክል አይነት ትቢተኛ ሰው አለ። እኔ ዛሬ የማስተምራችሁ ያነበብኩትን አይደለም ይላል። 90 ጊዜ መላእክት አይቻል ይላል። 3 ወር በተከታታይ
መላእክትን እንደዚህ ተገናኝ ይቻል የመላእክትን ዓለም ጌጄን ያየሁትና ያየሁትን ነው የምነግራችሁ። አሁን አንድ ሰው የእግዚአብሔርን ቃል እንደ ተራው የራሱን ማየት አዋዶ ሊያወራችሁ ከፈለጋችሁ እንዳትቀበሉት። አባቴ መላእክም እንዳሉ የነገረን ይሄ መጽሐፍ ነው። አንተ አየህ አላየኛ ምን አገባ? መላእክ እንዳለ የነገረን ይሄ መጽሐፍ ነው። የአንተ ኤክስፒሪየንስ አይበልጥ፣ የዚህ ቃል ነው የሚበልጥ፣ ይሄ ቃል ነው የሚበልጥ። እግዚአብሔር ለዚህ ቃሉ ነው የሚታመነው፣ ለአንተ አንተ ተገለጠልኝ ላልከው ነገር አይደለም የሚታመነው። ስለዚህ ከራሳቸው እያመጡ የሚናገሩ እንደዚህ ይሆንልሻል እያሉ ግምትና ሞራል የሚሰጡ ሰዎችን በመከተል እድሜያችሁን፣ ገንዘባችሁን፣ ተስፋችሁን አትበዝበዙ። እግዚአብሔር ቃል ላይ የተደላደለ ህይወት ኑሮ ይኖራችሁ። በቃ አለቀ አለቀ። አቤል ብቅ ይላል። ስትስብ አይመጣም። እስቲ እንትን ደግሞ ስለ ትንቢት ምናምን ነገር ወንድምነት አልገባውም በቃ ምናምን ተለችን። እስቲ አስተምሬን አንቺ ደግሞ እሷም ታስረዳ ማርታ አሁን የተናገርከው ነገር በጠቅላላ እሷ ጋር ሲሄድ ያ በዜሮ ነው የተባዛው። ይሰማል? አዎ ይሰማል ማርታ። ኦኬ፣ ሰላም ለእናንተ ይሁን ወንድሞቼ። ሰላም ሽ ብዛ። ከየት ቤተክርስቲያን ነሽ? እኔ ከሀገር ከወጣሁ ቆይቻለሁ። ፈረንሳይ ነው የምኖረው። በፊት የምከታተለው መካነ ኢየሱስ ውስጥ ነው ያደግኩት። መካኒሳ መካነ ኢየሱስ ውስጥ እሺ፣ ሴሚናሪ ማለት ነው። ሴሚናሪ እዛ ላይ አቦ ማዞሪያ አካባቢ ያለውም ሴሚናሪም ሁለቱም ያው ናቸው። እና እኔ ከልጅነቴ ጀምሮ ተወልጄ በቃ ከተወለድኩ ጀምሮ በቸርች ውስጥ ያደግኩ ልጅ ነኝ። ግን አቡናን ምደግፍህም ምነቅፍህም ቦታ አለ። ምንድን ነው ስትለኝ ትልልቅ አገልጋዮች አሉ። የዛሬ ስንት ዓመት እኔ ልጅ ሆኜ የማውቃቸው ይስታሉ። እነሱን መንቀፍ ሳይሆን ጀስት አላቅም። ምናልባት ሄደህ እዛ ፊት ለፊት ልታወራቸው ትችላለህ፣ ላታወራቸውም ትችላለን፣ አላቅም። ግን ፊት ለፊት መተህ ቲክቶክ ስትናገር ነው የምሰማው። እና አንዳንዴ ትልልቅ ክርስቲያኖች አገልጋዮች እኔ ያሳደጉኝ ስንት ታሪክ ሲሰሩ የነበሩ ሰዎች ንጉስ ዳዊትም ስቷል እኮ ብዙዎቹ ነብዮችም ስተዋል። እና ግን ንጉስ ዳዊት አዎ፣ ማንን ነው ትልልቅ አገልጋይ? የሙሉ ወንጌል አገልጋይ ታሪኩን ስትነቅፍ አይቼካለሁ። እኔ ታሪኩን በጣም ታሪኩን ሙሉ ወንጌል ሲያገለግል የነበረው አሁን እኔ ሳልወጣ ከሀገር በፊት ፔፕሲ ወደ ጎተራ ታሪኩ ቴድሮስ ሰላም ወንጌል። አዎ ምን ብዬ ነው ተናገርከው? እዛ ወደ ማን ነው ስሙ ማን ነው? እኔ ብዙ ጊዜ እዩ ጩፋ ምናምን ከወጣው የመጡ ናቸው ነብዮች። ማን ነው አንዱ ነብይ እዛ ሄደው እንትን ሲሉ ዮናታንም ስትነቅፈው ሰምቻለሁ። ብቻ እኔ ልቃወመህ አይደለም የመጣሁት። ምንም ችግር የለውም አይደለም። እኔ የሆነ ጭፍን ብዬ ልቃወም አይደለም። አሁን ለምሳሌ በእኔ ህይወት ውስጥ ልንገር፣ ሙሉ ወንጌልን ከቆረቆሮ አንዱ ጋሽ ረጋሳን ካወቅካቸው እኔ ቤተሰብ ነኝ። ከእሳቸው ጋር ብዙ ወንጌልን ያሳለፉ ሰዎች ካሉ እኔ ቤተሰቦቼ ወንጌልን ያሳለፉ እስካሁን በወንጌል ውስጥ ያልኖርኩ ሰው ነኝ እና በእኔ ቤተሰብ ልንገር፣ ከአሁን ትንቢት ምናምን ስትል ስለሰማውክ ነበር እና እኔ ቤት ሲጸለይ ምን ሰማሽ? ትንቢት ነው በትንቢት ውስጥ የሚጠቅሟችሁን ሰዎች ተገልገሉባቸው ስትል ትክክል። ልነቅፍ አይደለም እያልኩ እኮ ነው ከሰማኸኝ። አይደለም እኔ እኮ እንትን ይኸውልሽ፣ ነቀፋ ምን ችግር የለም። እኔ ቤተሰቦቼን ትንቢት ውስጥ ለተጎዳ ልነግርህ እኮ ነው። አቡ ተነግርኛለች ማርታ። አንደኛ ትልቅ ምናምን ያልሽው ይኸውልሽ፣ ትልቅ ያልሽው በአገልግሎት ያለው ግን ሰው እኮ ነን እኛ። ሰው የሰው ልጅ ይደክማል፣ ይነሳል፣ ይወድቃል፣ ችግር የለውም። ግን አንተ በአካል ሄደህ ያዋራኸው አገልጋይ አለ። እንወያይ እንወያይ። እሺ እየሰማሁ እንደዚህ እንመላለስ። እኔ ሳወራ አንቺ ታወራለሽ፣ አንቺም ስታወሪ እኔ መልሳለሁ፣ አንቺም ትመልሻለሽ። ዳዊት ተሳስተዋል አልሽ። እውነት ነው፣ ዳዊት የህይወት ስህተት ነበረበት። ዳዊት ትንቢት ተሳስተዋል።
በእግዚአብሔር ስም ዋሽቷል። በስጋ ነው የተሳሳተው። አዎ ትንቢት እግዚአብሔር እንዲህ ይላል ብሎ አልተሳሳተም። ለምሳሌ አሁን ዳዊት ከዘመራቸው መዝሙሮች ውስጥ በልብሱ ዕጣ እንደሚጣጣሉ ተናግሯል። አዎ ስለ ኢየሱስ በጣም ብዙ ትንቢቶችን በዳዊት መዝሙር ውስጥ እናገኛለን። ዳዊት እግዚአብሔር የተናገረውን በዝማሬ በኩል የነገረንን ትንቢታዊ መዝሙሮች ውስጥ ስህተት የለም። እሱ ለእግዚአብሔር የተቀኛቸው ዝማሬዎች ዛሬ እስትንፋሰ መለኮት ናቸው፣ ለእኛ መመሪያችን ናቸው፣ መጽናኛችን ናቸው። የዳዊት መልእክቶች ማለት ነው የጻፋቸው ዝማሬዎች። ዳዊት ብቻ ሳይሆን የዳዊት ዝማሬዎች ውስጥ ብዙ ዘማሪዎች አሉ፣ እነዚያ ሁሉ ዘማሪዎች። ስለዚህ አሁን ዳዊት ተሳስቷል ብለሽ ስትናገሪ ዳዊት ትንቢት የተሳሳተ ነው የሚመስል አወራረሽ ላይ ነው። አይደለም በስጋው ሰው ሊደክም ይችላል። አሁን ሰው በስጋው ስለማስጋ ድካም ነው ስለስጋ ድካም ነው። ትንቢትም እኮ ስህተት እኮ ነው። አንዳንዴ ከልምምድ አንጻር ዝም ብለህ እግዚአብሔርን በድለውም ጸጋህን ቢያነሳብህ እስቲ የተሳሳተ መጽሐፍ ቅዱስ ላይ የተሳሳተ ነቢይ ጠቀሽ። እኛ በድሮ እንትን የእግዚአብሔር መንፈስ ይለመዳል። እግዚአብሔር እኮ የሚለመድ አምላክ እኮ አይደለም፣ ሁሌ አዲስ እኮ። ስለዚህ ስለማይለመድ እግዚአብሔር ለመድም እግዚአብሔር የሚለመድ አምላክ አይደለም። እግዚአብሔር ስለማይለመድ በስሙ ይዋሻል እንዴት? አለ አይዋሽም ነው። አንቺ አሁን ማንን ነው ልትደግፍ የመጣሽው? የዋሹትን ምንም ልደግፍ እኮ አይደለም። ምን የመጣሁት የምትቃወመውን ሰው አቡና መጀመሪያ ፊት ለፊት አውርታቸዋል። ከእነሱ ጋር ዲስከሽን አድርገሃል? ምንም ግዴታ የለብኝ ግዴታ። አለማዊ ያለ የማያምን አለ አደባባይ ላይ ተሳሳት እንዲ አደባባይ ላይ ተሳሳት ወንጌልኛ የሚያምን ሰው እኮ እዛ ገውል ሃይማኖት የሚከተል ሰው ነው። ማርታ ማርታ እኔ ጓዳቸው ገብቼ እኮ አይደለም እኮ ያየኋቸው። ችግር አለ አሁን አታውጣው። የባልንጀራ አይልም እንዴ? መዝሙሩም አለ ምን የሚል የባልንጀራህን ምን የሚል እንዴ? ወንድምህን ለምንድን ነው የምከሰው? እስከ አስርቱ ትእዛዛት ላይ ምን ነገር አንቺ በልጅነትሽ ነው በቃ ከቸርች ሸፍተሽ ነው ፈረንሳይ የገባሽው። መጽሐፍ ቅዱስም አላነበብሽም ማለት ነው። መካነ ኢየሱስ እኮ በመጽሐፍ ቅዱስ አትተማ። ችግርህ እኮ እሱ እኮ ነው። ቶሎ ብለህ የሆነ እኔ በነገራችን ላይ በአንተ ሰው አይደለሁም። በነገራችን ላይ አንተ ግን ወንድምህን ከሳይ ማን ነው? ወንድሜ ማን ነው? እንዴ እግዚአብሔር አንተ መንፈሳዊ ሰው አንተ ከአንተ እግዚአብሔር የምታውቀው አቤት ብቻህን ነው እግዚአብሔር የምታውቀው። እሺ ማርታ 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 አቤት። እሺ አንድ ጊዜ ስሚኝ። እሺ ይኸውልሽ፣ ተረጋግተሽ ነገሮቹን ካስተዋልሻቸው አሁን በህይወቱ ድካም አደባባይ ላይ የህይወት ድካሙ የተገለጠና ያዋረደው ሰው አለ የምለው አንድም የለም። አብረን ስለሆነ ያለ ነው የለም። እየተወራ ያለው ስለ እግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ጠማማ ቃል ሲጨምሩ እንኳን አይደለም እነዚህ ትልቅ የተባሉ ትንሽ የሰማይ መላእክት ቢሆንም ይረገም ነው የሚለው መጽሐፍ። ገባሽ? ምክንያቱም አድምጪ፣ የሰማይ መላእክት እንኳን አይደለም የሰው ልጅ። እናንተ እርስ በርስ ልትገስጹ እንድትችሉ ተምራችኋል አውቄያለሁ ይላል። የእግዚአብሔር ቃል ላይ ሲሸቅጡና ወንጌልን ሲሸቃቅጡ ዲፌንስ ማድረግና መናገርን የተማርነው ከመጽሐፍ ቅዱስ ነው። ያ ማለት የወንድም ገበና መግለጥ አይደለም። ያ ማለት ያንን ሰው ገስጾ ወደ መንገድ እንዲመለስ የሚያደርግ ትምህርት ነው። ግሳጽ ዘለፋ ነው። ቆይ ልጨርስልሽ ማርቲ፣ ቆይ ልጨርስልሽ። ግድ የለሽም። መጽሐፍ ቅዱስ አውድ አለው። በአውዱ ነው የሚፈታው። ምክንያቱም የእግዚአብሔር ቃል የሚያስፈራ ነው። የእግዚአብሔርን ቃል እንደፈለግን ቡጭቅ እያደረግን ሳይሆን አውዱ ምንድን ነው? አሁን ቤተ ክርስቲያን ላይ ከሚደረገው ክፉ ትምህርቶች፣ ክፉ ልምምዶች አንጻር መጽሐፍ ቅዱስ ምን ይላል ካልሽ፣ ራእይ ላይ ሄደሽ ስታነብኝ ምን ይላል? ያችን ኤልዛቤልን ባሪያዎቼ እንዲሴስኑ ጣዖትንም እንዲያመልኩ የምትፈቅደውን ግን ነቢይ ነኝ የምትለውን ቸል ብለሃታልና እመጣብሃለሁ፣ እሷንም በአልጋ ላይ ጥላለሁ፣
ከሷ ጋር የሚያመነዝሩትንም እጥላቸዋለሁ እገላቸዋለሁ ይላል ማ ኢየሱስ ክርስቶስ እኔ ኢየሱስ ክርስቶስ ለአብያተ ክርስቲያናት መመሰከራል ለምንድን ነው ይሄን ቁጣ ይዞ የመጣው ራይ ላይ ለሰባቱ አብያተ ክርስቲያናት ከተጻፉስ ቸል ብላታል ማንን ኤልዛቤልን ምንም ታረገው ለጣዖት የታረደው እንዲበሉ ምታሴስ ነው ዓለማዊ እንዲሆን ህዝቡን ምታደርገው ከዓለማዊ ትምህርት ጋር የተቀላቀለ ነገር ምሰት ግን ነብይ ነኝ የምትል ነብይ ሳትሆን ለምን ቸላልካት የሚል ቁጣ አለ ኤፌሶን ላይ ሄደሽ ስታነቢ የኤፌሶን ቤተክርስቲያን ደግሞ ምን ይላታል ሐሰተኞች እንደሆኑ መርመረ አዋሪያነን የሚሉትን ሐሰተኞች እንደሆኑ አውቃል ነገር ግን ስለ ስሜ ብለ ጸንተ አልደከምክም የምነቅፍብ ነገር አለኝ የቀደመውን ፍቅርን ትታል ይላል ለእግዚአብሔር ፍቅር ሲኖረው የሰው ልጅ ክርስቲያን ማለት ነው ለእግዚአብሔር ፍቅር ሲኖረው የመጀመሪያ የሚያደርገው ምንድነው ሐሰተኞች እንደሆኑ መርምሮ በቃሉ ያወቃቸውን አደባባይ ላይ ሐሰተኝነታቸውን እንደ ጳውሎስ ይገልጣል አይ ቸርች ቸርች አለሽ ማርት እንዴ እኔ እኮ አንዴ ቤተክርስቲያን አለሽ አሁን መታመልክበት ቤተክርስቲያን ምናምን ሳይሆን አንድ ነገር ልንገርክ እኔ አይ መታመልክበት ቸርች አለ ወይ ማርት ንገሪኝ ቆይ አንዴ ልጨርስ ተናገርሽ አንዴም አራቴም ታወሪያለሽ ግን ቤተክርስቲያን አለሽ አሁን ባለሽበት በፈረንሳይ እዚህ እኔ ያለሁበት ቸርች ብዙ አይነት ቸርቾች አሉ እሺ እኔ እዚህ የተከፋፈለ ቸርች አለ ብዬ ልንገር እዚህ ጋር ማውራት አይጠበቅም አውሮፓ ያላችሁ ሰዎች አውሮፓ ያለ ቤተክርስቲያን አንድ በዘር ቸርች ትከፍታላችሁ ሁለት ለአገልግል ብሎ ይመጣል ሌባ ምእመን ቆርሶ ሱቅ ይከፍትና ደግሞ ይወስዳቸዋል በብሔር በብሔር እስካሁን ድረስ ብዙ ሳይሆን ምናልባት በብሔርም በምንም በብዙ ነገር በብዙ ነገር ተከፋፍላችሁ አሁን አንቺ የት ቸርች ነሽ ያልኩት የት ቸርች አለሽ ወይ ምን ቸርች ልበል እህቶች ወንድሞች ተባብሮ የሚጸልዩበት አንድ ላይ ያለን እኛ አንድም ሁለትም ሶስትም ሆናችሁ በተሰባሰባችሁበት እኔ በዛገኝ ህብረት ታደርጊያለሽ ወንድሜ እኔ ግን ልል የፈለግኩት እኔ እነዚህ ራይ ታየን የሚሉትን በመቃወም ችግር የለብኝም ለምን መሰለ እኔ መጀመሪያ ያለውን ጥያቄ መልሽለት አልመለሰሽልኝም ወይ አለም ጥያቄ እኔ የቆን ጥያቄ መልሽለት ኦኬ ኦኬ ለምን እንደዚህ እንደምልሽ ልንገርሽ እሺ ቤተክርስቲያን ተፋፈልቶ ብዙ አለ አሁን ስለ ቤተክርስቲያን መከፋፈል ብነግረው በጣም ይዘገነናልና በውስጥ ባወራው ደስ ይለኛል እኔ ስለ እንደዚህ አይነት ለምን ታወሪኛለሽ በአደባባይ አንዴ ተከፋፈላችሁት ለምን ታወሪኛለሽ እኔ ገበናዬ ምንም ገበና እንደዚህ የሚባል ነገር አላቅም አንድ ነገር ልንገርሽ በፐርሰናል ላይፍሽን እኮ አይደለም የጠየቅኩሽ እኔ ፐርሰናል የራስሽን ምን ብዬ ልንገርግ ምን ብዬ ልንገርግ አትንገሪኝ እሱን ንገሪኝ ይባላል ውሸት ነው ግን በሌላ ነገር ላልከው ትክክል ነው ብዬ ነግራሃለሁ በዘር ግን እዚህ ጋር በዘር የተከፋፈለ ሰው የለም ፈረንሳይ ላይ ላይኖር ይችላል ለኔ ማቀው ሌላ ታሪክ ስላለ ነው አውሮፓ ታክት ይችላል ሌላ ከተሞች ላይ ያሉ ደግሞ ታሪኮች አሉ ሊሆን ይችላል በዘር ላይሆን በብሔር ላይሆን ይችላል ገነን ታሪኮች አሉ የማይዋሽ ስለዚህ ይልሽ ምን መሰለሽ አሁን አደባባይ ላይ አደባባይ ላይ ጤነኛ ትምህርት ነው እናስተምረው ብለው ስንት አመት የደከሙለትን ወንጌል ብዙ ያገለገሉ ሰዎች እኮ ናቸው ትልልቅ እንዳልሽ እንደ ታሪኩ ቴድሮስ አይነት ትልቅ ጃይንት ሙሉ ወንጌል የሚያገለግሉ ሰዎች ተነስተው የሐሰተኛ አዳራሽ የብልቃጭ ሻጭ አዳራሽ ውስጥ ሲገቡ እነሱ ብዙ አመት አገልግለዋልና ልክ አለመሆናቸው አይነገራቸውም ማለት አይደለም ምን እንደዚህ የሚባል መጽሐፍ ቅዱስ እስቲ ቀደምት አገልግሎቶችን ምንም ቢሳሳቱ አትናገሯቸው የሚባል ቆንጆ አልገባህም ይቅርታ አርግልኝና ፊት ለፊት ሄደ ለምን አታወራቸው ምን ያልኩ እሺ ሚዲያ ባይኖር በምን ልታወራቸው ነው እሺ ሰሚ ቆይ ሚዲያ ባይኖር እኔም የነሱ ጉዳይ አልሰማም ምናምን እኮ ነው አልጠላሁም ሚዲያ ባይኖር እኔም የነሱ ጉዳይ አልሰማም ነበር እኔም አንቺም እኩል እኮ ነው የሰማነው አንዳንዱን ነገር እኔ እንደ እግዚአብሔር ቃል ተቃወምኩ አንቺ ግን ቁጭ አልሽ ዝም አልሽ እኩል ነው የሰማነው አንዳንዱን ነገር ስለዚህ እሷት ነገር ምን እንደሆነ ተቃለ እሷ በሚዲያ ተናገራችሁ ብላ የተቆረቆረችላችሁ ሰዎች እኮ እንኳን አቡና ተናገረን ብለው እኮ በአደባባይ እኮ መስክሯል እነ ቶማስ ምትኩ እግዚአብሔር ሰው ቶማስ ምትኩ ከዛ በኋላ ወጥቶ ቋድ ማርታ ማርታ ቆይ አድምጪ
እኔ መቃወም ማርታ አልነበረኝም አቡና፣ ግን ማርታ እንደዛ አይባልም። ይኸውልሽ እየሰማሽ ነው። አልደበረኝም አትበይ፣ ደብሮሻል። አልደበረኝም በሚል ሽፋን አታውሪ፣ ደብሮች ነው የምታውሪ። እነሱ ግን በአደባባይ እንኳንም እግዚአብሔር ተናገረም ብለው አንዳንዶች ብልቃጣም ብለው ከዛ በኋላ ነው የሰበኩት። እነ ቶማስ ምትኩ ገባሽ፣ ፍሬው ያ ነው ደስ ብሏቸው። ምክንያቱም ስሚ በደንብ፣ ምክንያቱም እነሱ ጠቢባን የሆኑቱ ምክርን ይሰማሉ። ጠቢብን ገስጸው ጥበብን ይጨምራል ይላል፣ ሰነፍን ግን አትገስጸው ለራስ ስድብ ታተርፋለ ይላል። ደብሮሻል፣ ገብቶሻል። አደባባይ ላይ ቆይ ቆይ፣ ስሚኝ ስሚኝ፣ አደባባይ ላይ በካሜራ የታዩትን በአደባባይ ላይ ሲታረሙ ደስ ብሏቸው አንዳንዶቹ ንስሐ ገቡበት። አንዳንዶቹ መልሰው ራሳቸው አደባባይ ላይ ወጥተን እንቃወማለን፣ ዘይት መሸጥን፣ ብልቃጣሞችን ምናምና ብለው አሉ። ከዛ ወዲህ ማለት ነው ዩሲ አንቺ አሁን ይህን ለመቃወም ስትመጪ የምታውቂው ነገር የለም፣ ምንም የምታውቂው ነገር የለም። አንቺ ቆይ አይደለም፣ አትሸፋፍኝ። ደብሮች ነው የመጣሽው፣ አትሸፋፍኝ። ሽንገላ ለክርስቲያን ሽንገላ ነው። እግዚአብሔር በሚያውቀው እኔ ሀሰተኛ ነቢዮችን እንድጌታ እንዲያለ እኔ እኮ አልተማችሁኝም። እኔ ቤተሰቤን ጨርሶ የጨረሰብኝ ነገር እኮ ነው። እኔ እዚህ ቁጭ ብዬ ጌታ ነገ ይፈውሰሃል እየተባለ ብር እየተቀበሉ ከኔ ቤተሰብ ስምንት ከእናቴ ከአክስቴ ስምንት ቤተሰብ እዚህ ቁጭ ብዬ ጌታ አለ ብዬ እኔ ሆዴ ቁጭ ብዬ ስደት ላይ እምባዬን ያነበውበት በእግዚአብሔር እግዚአብሔር አለ ብዬ እስከዛሬ ተስፋ የቆረጥኩበት ማመን እዚህ እንዲህ መንታ ነገር ውስጥ ያለሁበት ነገር ነው። እኔ እኮ አቡና ልነቅፈው አይደለም የመጣሁት፣ ግን ልደግፈው ነው። አሉ የለም እኔ ተጎዳሁበት ነው አልኩ። እኔ ስምንት ዓመት ስቀም በየአመቱ የውሸት የሐሰተኛ ነብዮች እየመጡ የጥንት ቤተሰቦቼን በዋጋ ለወንጌል ዋጋ የከፈሉትን ቤተሰቦችን አጥቻለሁ፣ ከእናቴ ጭምር። እናቴ ቤተክርስቲያን አገልጋይ ናት። ሌት ስንት ወንጌል ሰብካ የስራ ጓደኞቿን ስንት መንገድ ላይ የሄደች የምትሰብክ ሴት ነች የኔ እናት። ብዙ ቤተሰቦቼ እንዳለ ግን ጌታ እንዲህ ብሏል እያሉ ብር እየተቀበሉ እየመጡ ከኛ ቤት ወስዶ እኔ እግዚአብሔር የለም ውሸት ብዬ እስከዛሬ ድረስ እምነቴ ጎሎብኝ ያለው ሰው ነኝ እኔ። እኔ እኮ ውሸት ነው እያልኩ እኮ አይደለም። ባካ አድርገሻል ማለት እኔ በቃ እኔ ምንም ቸርች አልሄድም። እኔ ቤቴ ነው በቃ እኔ ጸልያለሁ፣ ቤቴ ውስጥ አልዋሽም፣ ጸልያለሁ ባለሁበት። በቃ እውነት እግዚአብሔር ካለ እውነቱን ግለጽልኝ ብዬ የቆምኩ ሰው ነኝ። ለምንድን ነው ጌታ አንተ እንደዚህ ተናግረ ቤተሰቦቼ ሁሉ ያለቁ ብዬ ስምንት ቤተሰብ ያጣው ሰው ነኝ። ጌታ እንደዚህ ያደርጋል፣ ታምር ይሰራል ምናምን የሌለ እኔ እኮ አቡና ልቃወም አልመጣሁም። ስልክ እኮ ከልቤ እኮ ነው። እና ለእኔ ስደት ላይ ቁጭ ብለህ ስራ አለ፣ ስትረሱ አለ። በዛ ላይ ደግሞ እኔ አንድ እውነት ልንገርህ፣ እኔ በእግዚአብሔር ተስፋ አልቆርጥም መቼም ነው የምልህ። ግን እውነት ነው ወይ እነዚህ ሰዎች ስለ እግዚአብሔር እንደዚህ ያወራሉ? የውሸት ቃል። እግዚአብሔር ፍርዱን ለእያንዳንዱ ይስጠው። እነሱ ይኖራሉ፣ እኔ ቤተሰቦች የሉም። እስኪ ስንቱን እያታለሉ ይኖራሉ አላውቅም። እኔ ከፈለክ እያንዳንዱ እንዲህ ሲናገር የነበረውን ነብይ ነኝ ያለውን እያንዳንዱ ላሳይ ልሰጥህም እችላለሁ። እኔ ከሰው ችግር የለብኝም። እኔ ከእግዚአብሔር እግዚአብሔር እውነቱ ምንድን ነው ከእግዚአብሔር ጋር ያለኝ እኔ ቤተሰቤን ጨረስኩ አለው። እኔ እንኳን አደረሳችሁ ብዬ እንኳን የምጠይቀው ቤተሰብ የለኝም። ችግር የለውም እሱ። በክርስቶስ እህትና ወንድሞችሽ የሆነን እኛ አለን። እኛን ጠይቂ። ይኸው አሉ፣ እነ ቤት ካሉ እዚህ ውስጥ ወንድሞች እህቶች አሉ። ሚክስ አለ፣ ጠይቂ። እንደውም የዘላለም አብረን መንግስት የምንወርስ የዘላለም ቤተሰቦች አለን። ለዘላለም ከክርስቶስ ጋር የሰማይ ቤተሰቦችሽ አለን። አሁን ይኸውልሽ፣ አንቺ ሐሰተኞቹ ትንቢት በመናገራቸው እግዚአብሔር ላይ ነው ቅያሜ የገባሽው አይደል? ከእግዚአብሔር ጋር የነገግርሽ አልኩ። እንድትክ እኔ አቡን አሁን ልቃወም አልመጣሁም። አዎ ገባኝ። አሁን ተረጅኝ ተረጅኝ፣ እሰማሻለሁ። ረጅም ሰዓት እንድታወሪ እንፈቅድልሻለሁ። ተረጅኝ አሁን እኔ ተቀየምሽኝ ምናምን አለ። እኔን መጠበቅም አይደለም ስራዬ። እኔ አልተቀየምኩም እኮ አልተቀየምኩም፣ ችግር የለውም። ግን ለምንድን ነው በውስጥ ያላናገርካቸው? ማለት ክፋት እኮ አይደለም ላልታገኘ ምናምን ሌላ ጉዳይ ነው።
እሱ የብዙ ወንጌላውያን ጴንጤዎች የተሳሳተ አመለካከት ነው። ሂድና ብቻቸውን አውራቸው ማለት ሌባ ብቻውን አታወሪ ሌባን። ትክክል ነው። እሺ እግዚአብሔር ቃል ላይ የገለሞተን ሰው የእግዚአብሔር ቃል ላይ የገለሞተን ሰው ብቻውን ሄደሽ አታናግሪ። ፐርሰናል ኬዝ የለኝም እኔ አሁን ለምሳሌ ከአንቺ ጋር ፐርሰናል ችግር ሲኖርብኝ የጥቅም ጉዳይ ካጋጨን የመብት ጉዳይ ካጋጨን ከአንቺ ጋር ነው የምጨርሰው። ባልንጀራ ቢበድልክ መስዋዕትን ከማቅረብ በፊት ሂድና ከባልንጀራ ጋር ተስማማ ይላል መጽሐፍ። ባልንጀራ ቢበድልህ ብቻህን አናግረው ይላል። አልሰማ ቢልክ ሁለት ሆነ ካናግረው ሶስት ሆነ ለቤተ ክርስቲያን እንታናገር ይልና ከዛ እንደ ቀራጭ ተወው ደግሞ ይላል። አሁን የግል በደል ከሆነ ሰውን ብቻውን ማዋራት ችግር የለውም። አሁን የተበደለው እግዚአብሔር ነው። በአንዳንድ ሰዎች አካሄድ የተበደለችው ቤተ ክርስቲያን ናት። በአንዳንድ ሰዎች አካሄድ እዚህ ጉዳዩ የአደባባይ ጉዳይ ስለሆነ ፐርሰናል እነሱን ሄጄ ማዋራበት ምንም ምክንያት የለም። ገባሽ? የግል አይደለም ጸቡ፣ የግል አይደለም ጸቡ፣ የማህበር ነው። በደሉ ማህበሩ ላይ የተደረገ በደል ነው። ትክክል። በደሉ ማህበር ላይ የተደረገ በደል ነው። ስለዚህ በአደባባይ ይሄ ነገር ልክ አይደለም ስል ነገና ከነገ ወዲያ ከዘይት ነጋዴው ጋር ሊሄድ እንደሱ ያሰበ ሰው ይጠነቀቅ። መጽሐፍ ቅዱስ ከእንደዚህ ሰዎች ጋር ህብረት እንድናደርግ፣ ገንዘብን ከሚወዱ ሰዎች እንድንርቅ፣ በእንደዚህ አይነት ነገር ከተጠላለፉ ሰዎች እንድንሸሽ መጽሐፍ ቅዱስ ቀጥተኛ ትእዛዝ ያዘናል። እዚህ ቸርቻቸው ሄደን መካፈል የለብንም። አዳራሻቸው ተገኝተን አብረን ማምለክ የለብንም። ሰላምታ መሰጣጣት የለብንም ከእንደዚህ አይነት ሌባ ሙሽላቆች ጋር እንኳን ሄደን ልናወራቸው ማለት ነው። እኔ አንድ እውነት ልንገርህ አቡነ፣ እናታችን እንድትድን ከመጓጓታችን የተነሳ እህቴ የሆነ ቤተክርስቲያን ሄደች። ታምራት የሆነ ታምራት የሚባል አገልጋይ እኔ እዚሁኝ ነው አውቀዋለሁ በፎቶ የሆነ ነጭ አገልጋይ ይዞ መጥቶ እህቴ ሄዳ ውሃ ገዛች። ታምራት ታረቀኝ አዊ መሰለኝ አዊ ማልዶናዶ የሚባል የሆነ አንድ ላቲን ው ሚሊኒየም አዳራሽ ፕሮግራም ያዘጋጀ ጊዜ እዛ ሄዳ ውሃ ገዛች። 500 ብር ትንሽዬ ሃይላንድ። እኔ አበርኩኝ። አንቺ እብድ ነሽ እንዴ? አንቺ ከልጅነት ጀምሮ የምታውቂው ጌታ እሱ መቶ እንደዚህ ውሃ ግዢ ሲልሽ ሁሉም ቤተሰብ ጨውባት። በቃ ቤት ስትሄጂ ሳጥንሽ ሙሉ ብር ይሆናል ምናምን ብሎ ውሃ ከገዛሽ በኋላ 500 ብር ተቀበላት ምናምን። በጣም ጌታን የምትወድ እግዚአብሔር የሚጠቀምባት ዜሮ ነች እዛ ጋር በቃ እነሱ ስታይና፣ እንደዚህ አይነት አገልጋዮች አሉ የሉም እያልኩ እኮ አይደለም። እና ብዙ ውሸታም ነብዮች አሉ። እኔ ግን ከምን አንጻር መሰለ አቡና አለማዮች ከሚያዩት አንጻር እንዳንሰደብበት ነው እንጂ እኮ ለምን አትናገርም? ምንም እንትን ይኸውልሽ፣ ስለሱ ስለ ሽያጩም ቢሆን አለማውያን ያውቃሉ። ለምሳሌ ከዚህ በፊት ተናግረን የመጣልን ነገር አለ። እዩ ጩፋ ወላይታ ውስጥ 5-star ሆቴል እየሰራ ነው እና አርኪቴክቱ ኦርቶዶክስ እምነት ተከታይ እና ቶፕ ፍሎር ላይ መጠጥ ቤት ነው ያለው። አንድ 5-star ሆቴል ማሟላት ያለበት ነገር አለ። ሆቴሎች ሬስቶራንት ሊኖሩ ይገባል። ማደሪያ ክፍሎች ሊኖሩት ይገባል። ጂም ሊኖረው ይገባል። ጂም ሊኖረው ይገባል። ጂም ሊኖረው ይገባል። ራሱን የቻለ ካፌም እንደዚህም ሊኖረው ይገባል። ከዛ ደግሞ እላይ ላይ ደግሞ ራሱን የቻለ መጠጥ ቤት አለው፣ ባር አለው። አዎ ባር። ቴንክ ዩ። እና ይሄ አርክቴክት ኦርቶዶክስ አርክቴክት እኛ ሰፈር ያለ አንድ ጓደኛ ያለው እና ምን አለው፣ ይሄ ፓስተር አይደል እንዴ እንትኑ ፕላኑ ላይ እኮ ላይኛው ፍሎር ላይ መጠጥ ቤት ነው፣ ይፈቀዳል እንዴ በእናንተ መጠጥ ቤት መክፈት ብሎ ጠየቀ። አሁን ይህን ጉዳይ እኔ አቡና ነኝ መረጃውን ያወጣሁት፣ ፀሐዬ ስላየች ደስ ብሎኛል። እኔ መረጃውን ያወጣሁት አይደለሁ፣ በዓለም ዘንድ የተገለጠ ነው ነውራቸው፣ እርኩሰታቸው። እዩ ጩፋ እኮ ለማያምኑ ሰዎች ዘይት ይሸጣል እኮ፣ ለአረቦቹ ዘይት ይሸጥላቸዋል። አረብ ነን ብሎ ለመጡት ከሱዳን ለመጡ ሰዎች ምስክርነት እያየው ነበር።
እርኩሰታቸውን ያቁታል መጠጥ ቤት ተደብቀው የሚያደርጉትን እኔ አይደለሁም አቡና ማቀው እዛ መጠጥ ቤት ያሉ ልጆች ነው የሚያቁት ዓለማውያን ጋርዶች ዘማሪዎችና እንትን ኪቦርድ ተጫዋቾች ሙዚቀኞች ለሊት ለሊት የት የት መጠጥ ቤት እንደሚሄዱ ጂም ሲሰሩ ለየሰው ነው የሚናገሩት እኔ ድሮ ካንተ እንደዚህ እንዳንተ እንትን ሚል ሰው አለ እንደዚህ የሚያጋልጥ ሰው እና ብዙዎቹ አሁን ስም መጥራቱ ከባድ ነው ግን ኦኬ ካሳሁን ዘማሪ ካሳው ፓስተር ማሳጅ ቤት ይሄድ ነበር ከሴቶች ጋር እንዲያደርግ ነበር ብዙ ይወራበት ነበር እና አሁን ተቀይሮ መጥቶ አየሁት በአዲስ መልክ ደስ አለኝ መንፈሳዊ በመሆኑ ግን ብዙ ዘማሪዎች ሲወራ በአዲስ መልክ ፉድ ቤት አረሽ እንትን ምግብ ቤት በአዲስ መልክ ስራ ጀምረናል ምግብ ቤት አረሽ እስቲ እንትናን አስገብ ኢየሱስ ኢየሱስ ከሁሉም ይበልጣል አንድ ቁጥር ጻፊ እስቲ አንድ ቁጥር ጻፊ በሜሴጅም አስገባኝ ባከናን ትለኛለች አንድ ቁጥር ጻፊ አንድ ቁጥር ጻፊ አማን አማን ሻሎም መጥቷ ምላሱን ይወጣል ግባ አማን ይግባ እንትናን ያችን ልጅ ማስገባት ያችን ልጅ ማስገባት ማን እንዳስገባ ኢየሱስ ኢየሱስ ምናምን የሚል ስሙ ራሱ ኢየሱስ ያድናል ይሁን ኢየሱስ ሁሉም ለሁሉም ይበቃል ይሁን የሆነ ስም ያላት ልጅ እሺ ቀጥ ይቅርታ ስላቋረጥ ይሄው አንድ ቁጥር ጽፋላለች ኢየሱስ እኔ ከወሮ ስለ ድሮ ታሪክ ነው እንዳንተ እንደዚህ የሚያጋልጥ ሰው ነበር እና ስሙን አላወቅኩትም እናንተ እንት ስትል አሁን እሱን ታዩ ስለ እነዚህ ሰዎች መከራከሩን ታይ እና ኢየሱስ የሚል በጣም የተቀጣጠለ ጽሑፍ ያለው ኢየሱስ የሚል ጽሑፍ ያለው 500 ሰው ፎሎ የሚያረጋት እህታለች ጻፊ ጻፊ ሲያገኝሽ ያስገባሻል ወይ ላኪለት ገዝተ ላይ እና እና አሁን እኔ የሚያሳስበኝ የአንቺ ከእግዚአብሔር ጋር መጣላት ነው የሚያሳስበኝ። ተይው፣ ሌለው ለእነሱ አትከራከር። ከእግዚአብሔር ጋር ተጣልተሻል አይደል? ኖር ከእግዚአብሔር እንዴ ሰው እንዴ ከእግዚአብሔር ጋር ግጭት ውስጥ አልገባሽም? እግዚአብሔር ለምን እንደዚህና እንደዚህ ሆነ ብለሽ ከእግዚአብሔር ጋር አልተጣጨሽ? እግዚአብሔርን ቃል ይጠቅሳሉ ምናምን፣ ከዛ በኋላ ማቃቸው አገልጋዮች ናቸው የሚያወሩት ሌላ፣ የሚሆነው ሌላ እና የሆነ ከቤተሰብ የሚቀበሉት ብር ነው እነሱ የሚያስቀባጥራቸው። አላቅም ግን ለምን እግዚአብሔር እኮ የሚሆነውን ሆነ ክርስቶስ እኮ የሚሆነውን ሆነ ከአስራ ሁለቱ ደቀ መዛሙርት ሁሉ የመረጣቸው እሱን የሚያምኑና የሚከተሉ ናቸው። እንደ ቁጭ ብለው እኮ እራት እየበሉ ከእናንተ ውስጥ አሳልፎ የሚሰጠኝ አለ፣ ሶስቴ ዶሮ ሲጨው የሚከዳኝ አለ ምናምን ይላል አይደለ ክርስቶስ። አሁን ቸርች ለምን አትሄጂ? ቆይ ቸርች ለምን አትሄጂ? እኔ ይቅርታ አድርግልኝና በፊት ሄድ ነበር፣ አሁን ከፓሪስ ወጣው። አሁን እኔ በውስጥ ላውራ፣ አሁን እነዚህ ማውራት ስለማልፈልግ በቃ በውስጥ እናወራለን። ይህ ፎሎ አድርግሻለሁ። ለማንኛውም ተባረኪ፣ አስተያየትሽን ተቀብያለሁ። ፎሎ አድርጊኝ። ደግሞ ፎሎ ራሱ እኮ አታደርጊኝም፣ ደስ ትያለሽ። ግን የምትከስሽ ነገርእኮ ፎሎወርስ ነው አሁን አዲስ ነው መሰለኝ። ፕራይቬት ነው አካውንትሽ፣ ፕራይቬት ነው በነገራችን ላይ። ለማንኛውም ሰላሙኝ፣ ተባረኪ። ሀያሜላ ሰላም ለእናንተ። ጆዬ እንዴት ነህ? በጣም የምወደው ወንድሜ ቤኪዬ፣ ሁላችሁም እዚህ ውስጥ ያላችሁት፣ ዜድ ሰላም ለእናንተ ይሁን። እኔ እንኳን አስገባኝም ያልኩ ለአንድ ለሶስት ነገር ነው። ኢንቦክስ አድርጌልህ ነበረ፣ መሴጅ ላይ አውርተናል ከአንተ ጋር። አንደኛ እናንተ በምታደርጉት ነገር እኔ መጀመሪያ ምዕመኑ ራሱ ምዕመኑ የተያዘበት ቤተክርስቲያን ወሳኝነት አለው ብዬ አምናለሁ። አንደኛ ይሄ የደህንነት ትምህርት የሚባል ነገር
ለምስለ ነቢያቶች ማወቅ የምንችለው ራሱ መጽሐፍ ቅዱስን በደንብ ከሚያስተምሩን አስተማሪዎች ነው ብዬ አስባለሁ። እኔ ጌታን ያወቅኩት መሰረተ ክርስቶስ ምስራቅ መሰረተ ክርስቶስ ነው። አሁን በኢትዮጵያ አይደለሁኝም፣ ግን አሁንም ያለሁበት ቤተክርስቲያን በጣም ጥሩ የሆኑ የእግዚአብሔር አገልጋዮች ናቸው። በእነሱ ነው መመራው። ግን ክርስትና ምንድን ነው ብለን ስናስብ ራሱ ክርስትና ከክርስቶስ ጋር መኖር ነው፣ ሪሌሽንሽፕ ዊዝ ጋድ ነው። እና አንዳንድ ጊዜ በነቢያቶች ለምንድን ነው ነቢያቶች የሚያስፈልጉት? ራሱ ለአንድ ምእመን ነቢያቶችን ሁሌ የምንከተል ከሆነ ክርስትናችን ራሱ ጥያቄ ውስጥ ያስገባዋል። እኛ ብዙ ጊዜ እነሱ ኮንፈረንስ ስንሄድ፣ እነሱ ቦታ ስንገኝ፣ ሁል ጊዜ ኮንፈረንስ ባለበት ዘይት እየገዛን እኔ የአክስቴ ልጅ አለች ዘይት የገዛች ከዩ ኦኬ ከዩ ኦኬ ጋር ነው። ምን ለማለት ነው እኔ አሁን የፈለግኩት እናንተ በምትሰሩት ነገር እኔ በግሌ ተቃውሞ የለኝም። ለምን በእናንተ በኩል በጣም ብዙ የሚድኑ ሰዎች አሉ። ሌላው ሰው የማይገባው የሚቃወማችሁ ሰው ብዙ ቢኖርም እኔ አንድ አንድ እንደውም ጌታ አስነስቷችኋል ብዬ ነው የምለው። እኔ በግሌ ምናልባት እዚህ ጋር እናንተን ለማረም እንኳን ብቃት ባይኖረኝም ግን እናንተን መገሰጽ የምፈልገው በምንድን ነው? ፐርሰናል በሆነ ነገር እንደማትናገሩ አውቃለሁ። ግን ይሄ አሁን ቲክቶክ ላይ ያለው ሽኩቻ ሌላ አማኞች ያዩናል፣ እንዲህ አይነት ነገሮችን ብቻ ነው ማስወገድ አለብን ብዬ እንደ አድቫይስ ለእናንተ የምሰጠው እንጂ ያላችሁን አገልግሎት ነቢያት ላይ ይሄ የተቃውሞ ላይ ያላችሁ ላይ ነቢያት ላይ ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች ቅድም ቤካ የአንድን ልጅ ሲያናገረው ነበር። የሆነ ቸርች ከፍቶ ስለ ጳውሎስ እና ስለ ሙሴ ሲያወራው በጣም እየተደነኩ ነበር ማዳምጠው። የገረመኝ ምንድን ነው የጠቀሳቸው ነገሮች ራሳቸው የከፈቱት ሰዎች ትክክለኛ የመጽሐፍ ቅዱስ እንኳን ትርጓሜና መጽሐፍ ቅዱስ በትክክል አያውቁ። እንዴት ነው አንድ ምዕመንን ቁጭ አድርገህ ልታስተምር የምትችለው? ትክክለኛ የክርስቶስ በደህንነት ላይ ሳታውቅ ማለት ነው። እና እናንተ የምታደርጉት ነገር እኔ ኪፒታፕ በጣም በፍጹም እንድታቆሙ። ለምን በዛ ውስጥ እኔ አንድ ጓደኛ አለችኝ በእስራኤል ዳንሳን በጣም ነበረ የዛሬ ስንት ዓመት በጣም የምትደግፈው። እኔ ብዙ ጊዜ ተይላት ነበረ እና ተይ ምላት እኔ ምንም ነገር ከመጽሐፍ ቅዱስ ነው እኔ የማየው፣ ከመጽሐፍ ቅዱስ ካሉት ነቢያቶች ነው የማየው። ከመጽሐፍ ቅዱስ እግዚአብሔር ክርስቶስ ራሱ ከሰጠን ከመጽሐፍ ቅዱስ ነው ማንንም የምገመግመው፣ አንተን የምገመግመው፣ ቤኪን፣ እዚህ ጋር ያላችሁትን በሙሉ። እኔ ሰውን ጀጅ አላደርግም። እና ብዙ ጊዜ እናንተን የሚቃወማችሁን ሰዎች አሁንም የሚያዳምጡ ሰዎች እዚህ ውስጥ አሉ፣ ሲቃወሙ ሞቲቫቸው ምንድን ነው? ምክንያቱም በዛ ውስጥ የሚድን ሰው አለ። አይገርምም? የማያውቁ መጽሐፍ ቅዱስ በደንብ ያልገባቸው እነዚህ ሰዎች እውነተኛ ናቸው ብለው የሚሄዱ ሰዎች አሉ። ስለዚህ እኔ አንድ ማስተላለፍ የምፈልገው ነገር ምንድን ነው? ለሚሰማው አሁን 510 ሰው አለ እዚህ ውስጥ፣ ለሚሰማው ሰው እውነተኛ ክርስትና በዚህ ዘመን ስፔሻሊ ኢየሱስ የሚመጣበት ሰዓት ነው እና በጣም ሰው መስማት ያለበት ነገር ስለ ክርስቶስ ነው። በቃ ስለ ክርስቶስ ነው። አሁን ያለሁበት ቤተክርስቲያን በጣም ነው የሚገርማችሁ። አንዳንድ ጊዜ አሜሪካን ሀገር እንደዚህ አይነት ቸርች አለ ያሰኛል። በጣም ክርስቶስን ነው የሚሰብኩት። ሰማያዊ ነገር ነው የሚሰብኩት። ቅድስናን ነው የሚሰብኩት። ፈጽሞ ምድራዊ ነገር፣ ዘረኝነት የተባለ ነገር የለበትም። ስለ ዘርም ማውቀው ነገር የለም። በዚህ አጋጣሚ እንደውም እዚህ ኒውዮርክ ያላችሁ ሰዎች የምትፈልጉ ካላችሁ ቸርች ልናገናኛችሁ እንችላለን። እጅግ በጣም ቅድስናን የድሮን ሐዋርያቶችን ያስታውሱኛል እነሱ አባቶቻችን መጽሐፍ ቅዱስ ላይ እና ከኃጢአት ነው እኛም ዛሬ ላይ መቆጠብ ያለብን፣ ከእግዚአብሔርን ነው መፈለግ ያለብን። በቃ ኢየሱስ እኮ ሊመጣ ነው እና ነቢያቶች ጋር ከምንሮጥ ከሰዎች ጋር ያለንን ነገር እኔ ድሮ በጣም እግዚአብሔርን የማሳዝንበት ብዙ ነገር ነበረ። ግን ያንን ነገር ነው ከክርስቶስ ጋር ሪሌሽንሽፔን ነው መቅረፍ ያለብኝ። ለምን ዘላለምን ህይወት መውረስ ስለምፈልግ ከነቢያቶች ጋር የተገናኘ ነገር ግን ሁሉም ምድራዊ ነው፣ ስለ ምድራዊ ነገር ነው። ሁሉም ስለ ቁስ ነው። ሁሉም ስለ እኔ ነኝ፣ እንዲህ አፈሹ፣ ዘገንሹ፣ እንዲህ አይነት ነገር በቃ መቆም አለበት። ይሄ
ይቅርታ አርጉልኝ። ድሮ ጥንቁልና እየተደበቀ የሚሄድ ሁሉ አማኝ በፊት በጌታ ያልሆነ ዛሬ በግልጥ ማለት ነው እየተጠነቆለለት በግልጽ ማለት ነው። እና እንደዚህ አይነት ነገር ሰዎች ዞር ብለው የእግዚአብሔርን ቃል ማንበብ ነው ያለባቸው። የእግዚአብሔርን ቃል ነው በቃ ማንበብ ያለባቸው። ከእግዚአብሔር ቃል ነው ሰውን መገምገም ያለባቸው። እኔ እዩ ጩፋንም ሆነ ማንንም የማየው ከእግዚአብሔር ቃል ነው። ስለዚህ ትክክለኛ ናቸው አይደሉም? እኔ በግል ላይ ከእግዚአብሔር ቃል መዝኘው ስለሆነ ብዙ ጊዜ የማልቀበላቸው በጣም ነው የሚበዙት። ግን ብቀበላቸው እንኳን እነዛ ሰዎች ለእኔ ምንድን ነው የሚሰሩልኝ? እሱን ራሱ እኮ ጥያቄ ውስጥ መክተት አለብን። ምንድን ነው የሚሰሩልን ለእኛ? እኛ የእግዚአብሔር ልጆች አይደለንም ወይ? በግላችን ክርስቶስ የሞተልን ሰዎች አይደለንም ወይ? ክርስቶስ ደም ያፈሰሰልን ልጆች አይደለንም ወይ? ልክ እኮ አባት እንደሌለው ዘው ነው እየተቅበዘበዝን ያለ ነው። ሁሉም ቦታ የምናዳርሰው አንደኛ በገንዘብስ የምንገዛው ዘይት ምን አይነት ነው? መንፈስ ቅዱስ ይገዛል ወይ? መንፈስ ቅዱስ ይሸጣል እንዴ? ይገዛል እንዴ? መጽሐፍ ቅዱስ እኮ እመን አንተን ቤተሰብህም ትድናለህ የሚለው ደግሞ የክርስቶስ ደም ከኃጢአት ሁሉ ያጸዳል ነው የሚለው። የበሽታ ፈዋሽም ስሙ ነው። እኛ ስልጣን አለን። ስልጣን ምናልባት የሌለን ከመሰለን ወይ እኛ የደከመን ከመሰለን አሉ፣ ቤተ ክርስቲያን ውስጥ አገልጋዮች፣ ፓስተሮች አሉ፣ አገልጋዮች አሉ፣ አጠገባችን ያሉ እህትና ወንድሞች አሉ፣ ማለት ሊጸልዩልንም ሁሉ ሊያግዙን የሚችሉ እና ሁል ጊዜ ሰዎች በሰዎች ላይ ተንጠልጥለን ባናልፍ ኢንዲፔንደንት ብንሆን እና እኔ ኮንቲኒው ነው የምላችሁ ይህንን ለመናገር ነው። አቤልዬ ቀጥሉ። ግን ፐርሰናል የሆነ ነገር እኔ ብታባን ማንም ሰው እዚህ ቲክቶክ ያሉትም የሚሰሙኝ ትላንትናም በጣም እያለቀስኩ ነበረ። በተለይ ለሌላው ትውልድ ለሌላው አማኝ በሌላ ቤት ውስጥ ላለ ሰው እንቅፋት ባንሆን፣ አዳዲስ የመጡትም እንቅፋት ባንሆን፣ ፐርሰናል ነገር ላይ ይሄ እንዲያረገ እየተባባልን ባንመልስ ባንመላለስ ባንወራወር ይህንን ነው የምለው። ይህንን ነው የምለው። ቤኪ የተባረኩ። እናንተ ግን ሐሰተኛ ነቢያትን መቃወም ቀጥሉ ነው የምለው። ለምን ብዙ ሰው ኮንፊውዝ ሆኗል። ፐርሰናልንና ይሄ የነቢያትን አገልግሎት መቃወም ሰው ተዛብቶበታል ብዬ አስባለሁኝ። ማለት ተዛብቶበታል። የት ቸርች ነሽ እያሉሽ ነው። ኒውዮርክ ምን ሲቲ ውስጥ ቤተል። አሁን አንቺ ከኒውዮርክ ነው የገባሽው? ከዛ ነው እዛ ነው የምትኖሪው? ያ አይ በአምስት መቶ ምናምን ሰው እንዴት እንዳስገባሽ ገርሞኝ ነው። በአሜሪካ ውስጥ አይሰራም። እኔም ደንቆኛል። አንድሽ እንደገባ ነው ሲገባ እንደሆነ ነው ማለት። በዚህ አጋጣሚ በእውነት ነው የምላችሁ፣ እኔ ቅድስናን በጣም ሞር ኤክስፒሪየንስ እያረኩ የመጣሁት እንደውም እዚህ ቸርች ጆይን ካረኩ ነው። ፍጹም ቅድስና ኢየሱስ ሊመጣ ነው። ፎከስ ስለ ራሳችን ህይወታችን ማድረግ እያለቻችሁ ነው ኒውዮርክ ያላችሁ የእውነት ነው። ጌታ ኢየሱስ ሊመጣ ነው። ጌታ ኢየሱስ ሊመጣ ነው። ነቢያት ላይ ፎከስ አናድርግ፣ ህይወታችን ላይ ፎከስ እናድርግ። ሰዎችን ይቅር በማለት ፎከስ እናድርግ። እኔ ይቅርታ የማደርግ ልጅ አልነበርኩም ድሮ። በጣም ቂመኛ ልጅ ነበርኩኝ። ግን አሁን ላይ ክርስቶስ ከኔ ምንድን ነው የሚፈልገው ብለን ይህንን ነገር ላይ ነው ፎከስ የምናደርገው። በተረፈ ግን ቤካ፣ ጆዬ፣ አቤላም፣ ዜድም እኔ የምመክራችሁ ለእናንተ አዘ እንደ እህት የምመክራችሁ ይሄ ቲክቶክ ላይ በጣም ሌላ አማኞችም ሆነ አዳዲስ ክርስቲያኖች ሊሰናከሉብን የማያስፈልገውን ነገር ብንቀርፍ ብዬ እሱ ላይ ነው ምክር የምሰጣችሁ። ፈጽሞ ባለመመለስ ፎከስ አላማ ያ። በጣም ተባረኩ። አስወጣኝ አይ ዶንት ኤግዚት እንደማድረግ ተባረኩልኝ። ብዙ ጊዜ በብሎክ ስለሚያስወጣት እኮ እንደዚህ የምትለው። እሺ አስወጣት በሰላም። አንድ ትልጅ ደብዳቤ እንደዚያ ደብዳቤ የሚያክል ጽፌ ልክ ያልመለስክልኝ ልጅ ዋትሳፕ እና እንትን ላይ ብዙም አይደለውም ግን እንትን በይ አፉ በይ ይቅርታ አድርጊልኝ። አንዲት እህት ደግሞ ልካልሃለች፣ አስገባት እስቲ። እህቶች እስቲ ይግቡ፣ እህቶች ይግቡ። እኔ እኮ ለሰላምታን የገባሁት ጌታ
አቤላዬ አንዱ ጠበቃችን ኢየሱስ የሚለው ፕሮቶዬ ዛሬ በሰማሁት ነገር በጣም ደንግጫለሁ። እዩጩፋ እስከዛሬ እግዚአብሔር በቀባው ላይ ጣታቸውን አቀስሩ ብሎ ቢየናገር ነበር ዘይት ሲሸጥ አልተቃወምኩም። ኢየሱስ ሰው አይደለም ይላል እንግዲህና ኢየሱስ ሰው አይደለም በሚለው ነገር ታዝቦት ነው ማለት ነው። አዎ ገቢውኛለው ነገር ይሄ ኮሜንታተሮች የቃላት አበጅቶላቸዋል። የሆነ ቃል ድረስ አርባ ቃል ነው መጻፍ የምትችለው። ካየክ ቲክቶክ ላይ ያሉ ሰዎች አጫጭር ስድብ ነው የሚሰድቡክ፣ ሙሉ ሐሳባቸውን አይገልጹ። ቲክቶክ ባርጎባቸው አጭራጭር ቆአለም ያ ረዥም ቢፈቅድላቸው ያም አልኩ ታውቃለህ። አሪ የኦርቶዶክስ ስድብ አንም የኦርቶዶክሳውያን ስድቦች ስድብ አምኝ ምንም ምንም ግን የጴንጤው ስድብ ያማል። አንዱ እኔንም ምን ያሰራኝ እንደፈለገ አላቀም። ጴንጤ ቲዩብ የሚባል ዘድ እዚህ ምን ታደርጋለ ይላል እና የት ሊድ እና ተሜ ጋይ ቶክ ነው ትናንትና ተሜ ሲገስጽክ እንደነበር እና ቡነ ገንድ ይገባለ ብለ ሲገስጽክ እንደነበር አንተን በመፍራትና በመንቀጥቀጥ ግሳጼውን ሲረብሽ እንደነበር ተመልክቻለሁ። የሚገርም ነገር እኔ እኮ አሁን አቤሎ የኔ እኮ ባይዘወይ ፖለቲካው እኮ ብዙ አይገባኝም ታውቃለህ። አይ አንተ ሲጀመር እዚህ የምትገባው ከሐሰተኞችን ከመቃወም ጋር ታይዞ ነው እንጂ እንደዚህ እዚህ ሰጣ ገባ ውስጥ የለህበትም። እኔ ወለኛ ነው ጤነኛ ነው አካሄድክ ጤነኛ ነው። እዛም ገብተክ እንደ እግዚአብሔር ቃል ብታወራ እዚህም ገብተክ ወይም ደግሞ የፈለግከው ቦታ ላይ ምርጫ ነው። የቲክቶክ ምርጫ ነው። ስክሮል እያደረግ ሰው የፈለገውን ነው የሚያየው። በዚህ ሰዓት ቲክቶክ ላይ የሚጨፍሩ ሰዎች አሉ፣ ጌም እየተጫወቱ ፊታቸውን ዱቄት የሚቀቡ ልጆች አሉ፣ ፖለቲካ የሚያወሩ አሉ፣ በዘር ተደራጅተው የሚሰዳደቡ ሰዎች አሉ፣ ስለ ፋሚሊ ስለ ልጅ አስተዳደግ የሚያወሩ እህቶች እናቶች አሉ፣ ከጤና ጋር የተያዘ ምክክር የሚያደርጉ ሕክምና ላይ የሚሰሩ ሰዎች አሉ። ምርጫው ብዙ ነው እና ሰው የወደደው ቦታ ላይ ሄዶ ማየታችሁን እንዳትጠሉት። እኔ አሁን ትናንትና አይቼዋለሁ አቡና ጂሚ የት ሄደ? ጂሚ የ21 ቀን ጸሎት ይዞ ነው። ነገ ደግሞ ትሰድቡኛላችሁ እንደ ጂሚ 21 ቀን አትጸልይ። ጀርሚ ነው እንጂ ጀርሚ እንዴ ነው ዘያ ጀርሚ ጀርሚ። አቤሉዬ በጣም የሚያስደንቀ ነገር አሁን እኔ ትናንትና ከቤታ ጋር ገብተን ቃል ላይ በጣም የሚገርም በቃ ፋይት ላይ ነበርን እና ከዛ አማርዬ ሲከፍት እዛ ገብቼ እንደውም በጣም ስራ ስለበዛብኝ ማለት ስልኬ ያለ ወትሮ በጣም ብዙ ስራ በስልኬ ላይ መጣብኝ እና በቃ አስሬ ወደዛ ሲሄድ ጠፋ። ከዛ በኋላ ወጣሁኝ ሶሪ ብዬ ቀይሬ ነበርና ማታ ልክ እዛ እንትን ስል ላጥ አድርገው ሳቡኝ እና ማለት በቃ እንደውም ዜድ እንደዚህ ነ እንዴ እኔ እኮ ይሄ እንትናቸው አይገባኝም ማለት እኛ እዚህ ያለን አንድ ዓላማ ነው የሰበሰበን፣ ወንጌል ነው የሰበሰበን በክርስቶስ ኢየሱስ ወንድማማቾች የሆንን በቃ ለስራ ነው የመጣሁት። እኔ አቤሎ ያንተ ልጠላ ወይም ተመስገን ልጠላ በመካከል ሆኜ ማለት ፖለቲካዊ አቋም ይዤ አይደለም የመጣሁት። እኔ ያመጣኝ ወንጌል ስራ ነው። አዎ እና ገብቶኛል። ኢትስ ቶታሊ ትላንትና ነው በጣም ሶሪ ቱ ሴይ በእውነት ከስር ኮሜንት አድርጌ ከዛኛው ቤት መጨረሻ ላይ የወጣሁት ቬሪ ዲስግሬስፉል ብዬ ነው የወጣሁት። ማለት እኔ እንደውም ላልመለስ ብዬ ነው የወጣሁት። እና አንደኛ መጽሐፍ ቅዱስን ማዕከል ያደረገም አልነበረም ንግግሩ በጭራሽ። በጣም የሚያስጠላ ሰው የሚሸጥ ማለት ከብዙ ዘመን አገልግለናል ማለት ትልቅ ሰዎችን የያዘ ነው፣ ግን በጣም የሚያስጠሉ ነገሮች ናቸው። ይሄ ለእኛ ተገቢ አይደለም። አቤሎዬ እኔ አሁንም እናንተን እንደ ወንድም በእውነት ብዙ አንተዋወቅም የእግዚአብሔር መንፈስ እንዳለበት እኔን ደግሞ እንደምታዩኝ አጭር ጊዜም ቢሆን እግዚአብሔር ደግሞ ይኸው ሞገስ ሰጥቶኝ ከእናንተ ጋር ብዙ ዘመን የሰራችሁ እግዚአብሔር ለዚህ በተለይ ቤቱን ለማጽዳት ብዙ መስመር እየሄዳችሁ ያላችሁ የእግዚአብሔር ሐሳብ ያለባችሁ ሰዎች በዚህ ውስጥ አላችሁና በተቻለ መጠን ከአንዳችሁ ሳይድ እንደው ነገሩን የሚተው ቢኖር በትልቅነት የሚያይ ቢኖር ብዬ እንደ ወንድም በዚህ ጣል ላደርግ ፈልጋለሁ። አቤሎዬ ስለምወዳችሁ ያንን መክራለሁ እና መሰግናለሁ። እኔ ወንድም ማለት በጣም ብዙ አቤሎዬ በጣም ብዙ እውነቴን ነው የምነግርህ በጣም ብዙ ፋይሎች አሉኝ እጄ ላይ
ወደፊት ብዙ ምን ሰራባቸው ነገሮችና እነዚህ ሰዎች እነዚህ በተለይ ያስተኛ ነብያት በጣም ጨካኞች ናቸው በጣም ጨካኞች እኔ ፔጅ ነበርኝ ከዚህ በፊትና የዛሬ 6 አመት 7 አመት ጀምሬ ነው ይሄንን አገልግሎት ሳገለግል ነበርው አቤሎዬ በጣም ብዙ ሰው ሁሉ ማለት በጣም ብዙ ችግር ውስጥ የገቡ ሰዎችን በፐርሰናል ይያገኘው እዚ እኔ አሜሪካን የምኖረው እዚ ድረስ ስተከታተዬ ሰዎችን አግኝቼ ቀጥሬ ብዙ አናግሬያለሁ በብዙ ነቢያ ብዙ ሰዎች ተመልሰዋል በጣም ብዙ በውስጥ በኩል ማለት ነው በጣም ብዙ ቪዲዮዎች ምናልባትም አሁን ሰርኩሌት የሚያደርጉ ቪዲዮዎችን ብታይ ሜቢ የመጀመሪያ ለቆቃቸው እኔ ሊሆን ይችላል እንዲ ያልወጣው ነበር እንጂ አሁን ግን ጊዜው ስለሆነ አየቀስ ይያለ በቃ ለምንድነው እኔም ራሴ ወጥቼ ይሄን ነገር ማርቀላቀለው ፋይት ማደረግ ከነቢያት ብረት መልእክት ተጽፏል ያ እሺ እና ብዙ ስራ አለ ብዙ የተበላሸ ነገር አለ እግዚአብሔር በእኛ ይሰራል ብዙ ነገሮችን እንሰራለን ለማለት ፈልጌ ተባርከልኝ ጊዜያችን አሩሰ ተባርክ በነገር ላይ የዛሬ ስንት አመት ነው አማንዬ እንኳን ደህና መጣ ውድ ወንድሜ ወንድማችን በነገራችን ላይ የዛሬ ስንት አመት አልሞስት 7 አም ሶሪ 5 ኦር 2 ላይክ 6 ይርስ ናና አካባቢ እስራኤል ደንሳ ነው አሜሪካ ሄደበት ጊዜ እዚህን ያለውበት አኔ ነው እና ቆያችሁ ይላል ሰማው ከታች በኮሜንት አላወራም አይነት ሙድ ማለት ነው እሺ እንኳን ደና ጻፍክልን ያ እና ዛሬ ነው መናገር እና እዚ እኔ ኦርጋናይዝ እንዳደረግ ኦርጋናይዝ ከሚያደርጉ ሰዎች መካከል ከሚያመቻቹ ሰዎች መካከል ኢስታንኬፕን እኔ እንትንድል ያወራው ነበርና አይ ቲንክ አሜሪካ የሆነ ፓስተር አለ አይደል ገንጥሎ ይወጣ ከእስራኤል ጋር አብሮ መናም ነገር እንትና ያለ Yes, Binyam. Even contact ነበር ያ contact ነበርን contact ላርጋቸው ነበር የዛኔ ነው ነቢያቱ አመላክልኛ ዘይት ምናምን ካላቂየ ነበር አቤላ እንዳለው ያራት ያምስት ሚገርማቹ ነገር የተጸለይ ዘይት ተብሎ የተቀመጠው በቤት በባይላንድ ሬጂም ሄዶ ቤት ጧጧቱን ሊቀበል ሁሉ ይቀበል ኢሜል አልደረሰም ታረከኝ አሁን ነው እና ሁሉ ጊዜ የምሬ ነው ሁሉ ጊዜ መጨረሻ ላይ ምናምን ነገር ዘይቱን ተሲል ያው ከነብርቱካን ጋር ነብርኩኛ ብራ ያርግ ያለው ብርቱካን ምትባል ነው ቤት አለቻለሁ አንዴ ዋይት ሃውስ ገብቻለሁ እና ምትለው እሱ ከሷ ጋር ግ ያለው ሁለቴ ሶስት ጊዜ ምናምን ነገርና የተቀረው ዘይት ጃምባር ያሻሻት ከአንተ የጃምባር ሳይሆን እኔ እንት ነው የስሙ ኃይል ምናምን ይለውን ታጥ ያሻሽኩ ነው አፕል አሻሽቻለሁ ያ አሻሽቻለሁ ገንዘቧንም እኔ ሰብስብ ያለው አለ ለነሳ አስገቦ ለሳ ገብቻለሁ አይገፋ አፕል ለማን ያሻሻል ለማን ያሻሻል ምን ለማን ያሻሻል አፕል ለምትካን የመጀመሪያ ኮሶ አለች እኮ ፍሩት ምናምን ነገር ብላ እኮ አፕል ከተች ያሸት ትቆሳለ ስሟና ሰራዋ ምንም አይሄድ አይገናኝ ብርቱካን ብሎ አፕል አይሸጥም አፕል አይሄድምና ግን የሚገርም ነገር ማለት ነው ይሄ ዘይት ዘይት አረ ዘይት እንደኒኩ ተደቀለቀ ሰውኩ ይላል ዘይት ተደቀለቁት አይገልጾም በቃ በሃይላንዱ ነበር ገልብጬ የምወስደው በሃይላንዱ ማለት ነው ነብይ በላይ በመጣ ጊዜ አብረን አገልግለናል ነብይ በላይ ኢየሱስ አንብቤዋለሁ መልእክትከን ይቅርታ አንተ ተቀበለና ወንድማችን ያ ተባረክ ደሞ ስለተመለስክ ይቅርታ ተቀበሉ ተቀበለና እና ያልተቀበሁት የለም በቃ ሰውነቴን በጠቅላላ ተቀባ ነበር you know like ጸጉሬንም ተቀባ ነበር አው እና ሚገርም በቃ የእግዚአብሔር መንፈስ የእግዚአብሔር ክብር ያገኛል የምሬን እኮ ነው ማለት ዘይቱ ላይ ነበር መታመነው ቀልድ ላይ መስላችሁ ስቲከር መኪና ይሉት ልጥፍ ያለው መኪናው ግን መጨረሻ የተበላሸች አይሱዙ ባኪ ነበር መኪና ይለጥፈ ምንጩ ተፈውሷል የምንድነው የኢየሱስ ምናለ የሰሙ ኃይልናን ብይ መኪና የመጨረሻ የተበላሸች እና ምንድነው በጣም ከባድ ነው ላይክ እንዳይመስላችሁ ሳታቁት እግዚአብሔር ካላነቃችሁ በስተቀር ይሄ መደንዘዝ ይሄ ፍዝዝ መምሰዝ ምናምን ነገር የሚባል ነገር በጠቅላላ እዛ ውስጥ አለ ተፈዛል አይገልጾም አንተ ይጭፋ ዘይት ነክቶ አንተ ልትነቅ አትነቅም ተፈዛል አዚም ነው ይርጭባል በቃ አዚም ነው ከዛ አንዲት ልጅ እዚህ ገብታ ስትመሰክርልኝ ምን አለች ሰጥቼ
ያልሰጠው የሚገባኝን ያክል ያልሰጠው እንደሆነ ይሰማኛል። ለምንድን ነው ከዚህ የበለጠ ገንዘብ ይዤ ያልመጣው ብሎ ውስጤን ይወቅሰኛል አለች። እና ሰዎቹ ፈልግ አይደለም የሚሰጡት፣ የሚቆጣጠራቸው አካል አለ ገንዘቡን እንዲያወጡ። ከባዕድ ልምምድና ከባዕድ አካል ጋር የተያዘ ድርጊት ውስጥ የገቡ ሰዎች ናቸው። ልክ እንዳፍዛ ደንግስ ሄደክ ምን ሆኜን የሰጠሁት ነው የሚሉት ሲወጡ። መሳፈሪያ እስከኖራቸው ድረስ ነው ሰጥተው የሚወጡት። እና ሲወጡ ከሰው ለምነው አንዳንዶቹ ኤቲኤም ካላቸው ኤቲኤም ካርዳቸውን አውጥተው ነው የሚወጡት። እና አቤላ ከዚህ ጋር ተያይዞ አንድ ታሪክ ልንገር። ያን የእስራኤል ዳንሳ እዚህ አሜሪካ በመጣ ጊዜ ቨርጂኒያ ሰውየውን ፓስተሩን ኢሜይል አደረኩለት። አሳልፈ አትስጥ፣ ምዕመናኖችን አሳልፈ አትስጥ፣ ነገ የምታለቅስበት ነገር ነው ሀፕን የሚያደርገው እና ፕሊስ፣ እነዚህ ለምድ የለበሱ በበግ ለምድ ውስጥ ያሉ መለየት እንኳን ምዕመኑ መለየት የማይችላቸው በበግ ለምድ ውስጥ ያሉ ሐሰተኛ ነቢያት ናቸው። በእኔ ላይ ይሄ መረጃ አለኝ፣ ፕሊስ ከዚህ ነገር አታድርግ ብዬ እዚህ የጋበዘውን አንድ ሰው ነግሬው ኢሜይል አድርጌው ነበር። እንደመጣ ግን ያደረገው ነገር እዛ ውስጥ ያሉ በእንትን ውስጥ ያሉ ይሄ በመጽሐፍ ቅዱስ ጥናት በምናምን አለ አይደለም፣ በዛ ውስጥ ያሉትን ማለት ነው እንዳለ ገንጥሎ ይዞ ወጥቶ ቨርጂኒያ እንትን የሚባል ቦታ አለች፣ ዱክ ስትሪት የሚባል ላይ እዛ አንድ ከቢኒያም ጻድቆ ከሚባለው ጋር ቸርች ከፍቶ ነበረ። ገንጥሎ ነበር የወጣው በሳምንቱ የቸርቿን ሰው ገንጥሎ ማለት እና እዛ ውስጥ ያለች አንዷ ስትነግረኝ ማለት እዛ ውስጥ ትንቢት ካመጣላቸው ለምሳሌ አንዷ አብራ ተከትላ ከሄደች ውስጥ እና መጨረሻ ላይ በጣም እየየ ብላ ካለቀሰች አንድ እህት ለእኔ አይደለም የነገረችው፣ ሶሪ ስትነግረኝ ሳይሆን ለጓደኛ ነግራው ለእሱ የነገረኝ ምንድን ነው እኔ አብራኝ የቸርች ባንኮች ተገንጥለው ተገንጥለው እና ገንጥሏቸው ነው የወጣው። እና ከዛ በኋላ ያም ምን ጂሰስ ወንደርፉ ምናምን ብለው ከፍተው ነበረ። አሁን ልጁ ሌላ ቀይሮታል እና ዞር በል ከዚህ ነው ያለው መጨረሻ ላይ እሱም ነው ይሄኛው የገንጣይ ማለት ነው። የተገነጠለ ነገር መገንጠሉ አይቀርም። ኤኒዌይስ ምን ልል ነው፣ ሲገነጥል ግን አሁን አንተ እንዳልከው ኢቭን ናት ሰውን ብቻ አይደለም ገንዘብ ማስወጣት ሳይሆን ራስ ኢቭን አሁን እንግዲህ በጣም እኮ ምን ማለት ጥሩ እኮ የሚባል አቋም የነበረው ሰው እኮ ነው እዚህ ቨርጂኒያ ያለው እሱን የጋበዘው የነበረው እና ወንድም አለም እንዴት እነዚህን ራሱን እንደዚህ አይነት ሰውን እንኳን እንግዲህ ፓስተር የሆነን ሰው በጣም ተቀባይነት ያለው የሚባልን ሰው ራሱ የሚያስቱ ናቸው። እነዚህ መንፈስ አብሯቸው ከኋላ ያለ ናቸው ብዬ ነው ማስበው። እስራኤል ዳንሳ ለምሳሌ ለብቻው የሆነ ሰው አይመስለኝም። እኔ አንዳንድ ጊዜ አንዳንድ ነገሩ ላይ በጣም የሚታወቁ ሰዎችን ከዚህ ከቸርች ጋር እያይዘው አጭበርብረዋል። አብሯቸው የሰሩ ሰዎች አሉ። ለምሳሌ እዚህ ቲክቶክ ላይ የምታውቀው ፓስተር አሊ የዩ ጩፋ እዛ አሜሪካ በሄደ ጊዜ ላይ አስተባባሪ ነበር። አሁን ንስሐ ገብቶበት ትቶታል። ስለዚህ ንስሐ በገባው ነገር ሀሳብ አንሰጥበትም። እንጃው ፓስተር አሊ ሲናገር ስለ ኢየሱስ ሲያወራ ሲነካ ለእግዚአብሔር ያለውን ነገር ምናምን ታያለህ፣ የሚታይ ነገር ነው። እና ኤፍሬም ጎበዝ ኮንክ፣ እስኪ ያስገባኝ ነው ሞግተኝ ነው ምን እንሟገት ወንድሜ፣ ያስገባው እስኪ። እኔ በጣም የሚገርመ ነገር ያገባ እስቲ ቫንዳምን አድርገህ ነው ደግሞ እኛ ቫንዳምን 15 ያልሞላ እንትን ኖሮ አላስገባም። እኔ መጀመሪያ ፎሎን አሳድግ መጀመሪያ እደግስት ወደ ፎሎ እና እዚህ እኔ ያለሁበት ስተንኬፕ ነው። ስተንኬፕ ላይ እና ፕሮቪንስ አለ ካውቲን አለ። እንግዲህ በክርስቶስ በነገረ ክርስቶስ ላይ በዚህ ናክል የተሳሳተ ነገር ሲያስተምር ሰምታችሁ እንግዲህ መዳረሻችን ገነት ነው ምናምን ብላችሁ አጠብቁም፣ ወይም ደግሞ በአብ ቀኝ ነው አትሉ። መዳረሻችሁን ሲኦል ነው የምታገኙት። እና ከዚህም ላይ ከእንደዚህ አይነት አካሄድ እንድትመለሱም ጭምር ነው። እና ሰው እግዚአብሔርን አመሰግናለሁ ሁሉ ጊዜ። ጌታ የተመሰገነ ይሁን። የተከፈለልኝን ዋጋና የደም ዋጋ ላይክ በማክፋፋት ባልተገባ የህይወት ልምምድ ውስጥ ነበርኩኝ፣ ስርዓት ውስጥ ማለት ነው። ስፔሻሊ እነዚህ ነቢያቶች ነበራቸው የነቢያት ግን እግዚአብሔር ቸር ነው። ከስንት ጊዜ በኋላ እናንተ በሩቅ ብታውቃቸውን እናንተ
ጨብጣችሁ ማታቁትን ነቢያቶች ጨብጫችሁ አብራችሁ ቆም ያገልግልኝ ነው ማቀውና ጌታ አይተመሰገነ ይሁን ያ እሺ እኔ ሁሉ ጊዜ የምለው አንድ ቃል አለ ለእናንተ ደና ነው ለኔ ገና አይሰለቸኝም ብሏል ጳውሎስ እና አትታክቱ ነው ያለው ጳውሎስ አትታክቱ በመከራዬ አትታክቱ አለ እንዳታፍሩበትም አለ ለእናንተ ክብራችሁ ነውና አለ የሚገርማችሁ ነገር የሐሰትን ነገር መግለጥ በጣም ቢዝነስ የሚያስገኝ ጊፍት የሚያስገኝ በጣም ብዙ ነገር የምናገኝበት እንደሆነ ነው በውስጥ መስመር በፌስቡክ ላይ በጣም ብዙ ስድቦች አው ሳንቲም ስላለው ገንዘብ ስለምሰበስቡበት እንደዚህ ትላላችሁና ምን ይባላል ግን ቀሉ ከፍለን ነው ዋጋ መክፈላችን ግን ከዚህ በላይ እስከ ሞት ድረስ ቢሆንልን እጅግ ደስ ይለናል ለምን አንድ ሰው አምልጦ ሁለት ሰው አምልጦ ሶስት ሰው አራት ሰው አምልጦ አያችሁ ሰው ያመለጠ እንዳለ ለነግራችሁ ፈልጋለሁ ሰው ያመለጠ ወደድንም ጠላንም እግዚአብሔር የራሱ የሆኑትን ያውቃቸዋል እርሱ መሸሸጊያ የሚሆናቸው እርሱን የሚወዱ ሰዎች ያመለጡ ነው የሳቱ ሰዎች አይ ብለው እንደዚህ አንዳንድ ሰዎች ልክ አዚም እንደተደረገበት በዛ አዚም መቀጠል የሚፈልጉ ደግሞ እየቀጠሉ ነው ምንም ማረግ አይቻለም ምንም ማረግ አይቻለም እሺ ግን ይሄ ነገር መቆም አለበት ወይ ይቁም ለሚሉ ሰዎች መልእክት አለኝ መልእክት ይሄ ነው አይቆምም እስከ ጌታ መምጣት ቀን ወይኛ ወደሱ እስክንሄድበት ቀን ድረስ አይቆምም መጽሐፍ ቅዱስን አታንብቡ አትስበኩት ከሆነ በስተቀር ማለት ነው ተከከል አጥቷቸዋል አትስበኩ ካልሆነ በስተቀር ሰዎች ከእንደዚህ ዓለማዊነት ከእንደዚህ ማጭበርበር ከእንደዚህ አዚም ነፃ ይወጡ ያሉ አሉ እግዚአብሔር ይመስገን ስለነሱ አብያተ ክርስቲያናት መመስከር ይችላሉ የመጣውን ለውጥ መናገር ይችላሉ ታላላቆቹ መናገር ይችላሉ ይሄን የሰራ እግዚአብሔር ነው ባቤል የሰራ ባማን የሰራ በቤኪ የሰራ ይሄን እግዚአብሔር ነው ክብሩ ለሱ ይሁን ማንን ቅዱሳንን ያስመለጠ ያለ ቅዱሳንን ያስመለጠ ያለ ሰዎች እስኪሰድቡ ድረስ በፊታቸው እንድትቆም ይያደረገ ያለ እግዚአብሔር ነው እግዚአብሔር ካረዳ አይቻለም ይሄው አንዳንዶቻችሁ እንዱ መስማቱ እንኳን ለጆሮአችሁ ከብዷችኋል ነገሩ በጣም ከባድ ሆኖባችኋል ግን የሚገርማችሁ ግፈኞች ናቸው እግዚአብሔር መንግስት የሚናጠቁት ከኃጢአት ጋር ደም እስከ መፋሰስ መጋደል ተቃውሙት ዳብሎስን ከናንተ ይሸሻል ወደ እግዚአብሔር ቀረቡ ወደ እናንተ ይቀርባል ይላል ወደ እግዚአብሔር ቀረቡ ወደ እናንተ ይቀርባል ተቃውሙት ነው የሚለው እንቃወማለን ሊብነትን በእግዚአብሔር ቃል ያለውን ሸቀጥ ዘይት መሸጥን ጨርቅ መሸጥን ዓለማዊነትን ኃጢአተኝነትን የሚያስክድ ጸጋ እንጂ ዓለምን የሚያስወድድ መንፈስ ቅዱስ አናቀም አልተጻፈም ብለን እንቃወማለን እንናገራለን ማን ይናገር እግዚአብሔር ይፈርዳል ራሱ በጊዜው እናንተ ተው እግዚአብሔር ራሱ እኮ በጊዜው እኮ ራሱ እግዚአብሔር እንዴ እግዚአብሔርማ አንተን አንቺን እናንተን አፉ አደረጋችሁ ካህናት አደረጋችሁ እንድትናጠቁለት ብዙዎችን ከሰዓት ነጥቃችሁ እንድታድኑ ሐራስን አድን ለየሚሰሙን ታድናለ የሚሰሙን ታድናለ የሚለው ገብቷል የሚሰማን ራስን ታድናለ የሚሰማን ታድናለ የእግዚአብሔር ቃል ተጠልቶ ያንተ ተረት ተረት እንዲሰማ ብዙ ጥረት የምታደርግ ወንድምህት አይሆንም አይሳካም በፍጹም አይሆንም በጩኸት ብዛትና አብሔር መንፈስ በየዘመናቱ ትውልዳለሁ ደግሜ እናገራለሁ በመድራችን ላይ ዛሬ ተረታም ተረቶች በለምትሰድባቸው ሃይማኖቶች ትላንትና ለሰዎች የሚታገሉ ለእግዚአብሔር ቃል የሚቆሙ እነ ደቂቀ እስጢፋኖስ ይነሱ ትውልድ ለ300 ዓመት ዘምቶ አጠፋቸው ግን እግዚአብሔር በየዘመኑ አለው ሰው እየፈነዳ እየቀጠለ ይሏል የራሱ የሆኑትን እግዚአብሔር እየለየ ያዳነ
ጳውሎስ አለው አው ብዙ ተቃውሞ አለብ አው አይሰሙም አይቀበሉም አው ግን በዚህ ከተማ ሰው አለኝ ዝም አትበል ጸጥ አትበል ጣውትን ጣውት ነው በል ጣውትን ጣውት ነው በል አርጤምስን ጣውት ናት በል ምስሉ ምንም አይፈይድም በል ጥንቆላን ጥንቆላ ነው በል የምታመልኩት በእጅ የተሰራው ነገር ጥንቆላ ነው በል መንፈሱ እየተበሳጨበት ይናገር ነበር አሪዮስ ፎጎርስ ላይ ወጥቶ የሚያድነው ኢየሱስ ነው ከዚህ ጣውት ዞር በሉ ይላል ከውስጥ ከውጪ ስደቱ ከውጪ እንዲህ ስለሚናገር ያሳድዱታል ከውስጥ ደግሞ አስተኞች ጨካኞች ለመንጋው ማይራሩ ሆዳሞች ውሾች የራሳቸውን እንጂ የጌታን የማይፈልጉ ክብርን የማይፈልጉ ነውርን የሚፈልጉ አሉ ይላል ከውስጥ ካሉት ጋር ጳውሎስ ከውስጥ ካሉት ጋር በውጭ ካሉት ጋር ስቃይ ነው በቃ ስቃይ ታቃላችሁ እንዴ አላችሁ ይሄ ሁሉ ክብራችሁ ነው እንዳታፍሩበታል እንዳታፍሩበታል ስለዚህ ተወደዳችሁ go ahead ቻልካላችሁ የእግዚአብሔርን ሥራ በችልታ የሚሰራ እሱ የተረገመ ነው ይላል ስለዚህ ድናችሁ ያገሬ ሰው ሲዘፍን እየበሉ እየጠጡ ዝም የጋኖን ድም ይላል የጌታን ክብር ቀምሰ የጌታን ኃይል ቀምሰ ምረት ቀምሰ ጸጥ ያልከው በጌታ ስም ላይ እንደፈለገ ሲደረግ ከእግዚአብሔር ይልቅ ሰዎችን አክብረ የተውክ ከሰዎች ጋራ ሰዎችን ለማስመለጥ አመጸኛን ለማስመለጥ እግዚአብሔር የታባቱ የራሱ ጉዳይ ያልከ ሁሉ የበቸልታ ስለሆነ ይርክ ያለው እርግማን ውስጥ እንዳለ መጽሐፍ ቅዱስ ይናገራል እግዚአብሔር በሌላ በምንም አይፈርድም በቃሉ ነው የሚፈርደው ስለዚህ ወደ እግዚአብሔር ቃል በነመለስ ጥሩ ነው እየተመለሳችሁ ያላችሁ ጌታ ይባርካችሁ እዚህ ጋር እዛ ጋር እየመጡ አምሯችሁን ወሽ ሊያደርጉ የሚፈልጉ ሌቦችና ጭበርባሪዎችን ባለመስማት ራሳችሁን አድኑ ምን እንደምትሰሙ ተጠበቁ ማንንም ሲናገር እንደ እግዚአብሔር ቃል ይናገር በቃ እግዚአብሔር ቃል አንብቡ ከእግዚአብሔር ቃል ጋር ተጣበቁ ነው የተባለው በቃ የሚያድን ዘይት የለም የሚያድን ጨርቅ የለም የሚያድን ጌታ ነው ያለው የሚታደግ ኢየሱስ ነው ያለው የሚታደግ ኢየሱስ ነው ያለው ዛሬ ሰዎች መገሰጽ አይፈልጉም በሁሉ ነገር እንደ እግዚአብሔር ቃል ሲገሰጹ የሚያኮርፉና የሚጠሉ እንደ ሰይጣን የሚጠሉበት ዘመን ነው ያለነው ሰው ተደበላልቀን ተቀላቅለን አንቀጥልም እንለያለን በሚታዘዘውና በማይታዘዘው መካከል ትለዩልኛላችሁ ነው ያለው you see በየቀኑ የሚያሳዝን ነገር ይገጥመናል በጣም ሰዎች ስለተዘለፉ ስለተገሰጹ ለካርላችሁም ስለተባሉ በቃ ጠምደው ካልገደልኩ ይሏል እንዴ ለራስ ነው እንደ እግዚአብሔር ቃል ላይ ተዘለፍከው ጠቢብ ኮንክ ጥበብን ታስተርፋለ ጠቢብ ኮንክ በጣም ብዙ እህቶች ጠልተውኛል ጥምድ ዳርገውኛል አይገርም በጣም ብዙ እህቶች ስለዘለፍኳችሁ በእግዚአብሔር ቃል ስለገሰጽኳችሁ ጠልተውኛል በጣም ብዙ እንደሞች ጠልተውኛል ስንፍናን ነው የሚያሳየው ይሄ ስንፍናችሁን ነው የሚያሳየው ስለዚህ ያቤል መጠላት ያማን መጠላት የቤኪ መጠላት ይጆ መጠላት የከሌ ከሌ መጠላት ክብራችሁ ነው ለምትሰሙ ሰዎች ክብራችሁ ነው የምሬን ነው መናገራችሁ ውርደት አይደለም ክብራችሁ ነው አትሰልቹ አትድከሙ ምንድነው ይያልናችሁ ያለው የእግዚአብሔርን ቃል አንብቡ ምንድነው ያልነው ከእግዚአብሔር ጋር ተጣበቁ ምንድነው ያልነው የሚበልጠውን ክብር ፈልጉ ምንድነው ያልነው የእግዚአብሔር ክብር ይሻላችኋል የሚበልጠውን አግኙ ቀድም አቤላስ ሲናገር ዛሬ በጣም ተችተደረኩት ወርቅ ይፍሰስበት የሚለው የውሸት እንትን ልብን ከሚነፋው ይልቅ ከዚህ ከውሸት ከሽንገላየ ትንቢት ይልቅ 2016 ወርቅ ይፍሰስበት ቤት ከመትባል ይልቅ ይኸውልህ ከእግዚአብሔር ጋር ተጣብቀ ልጁን እየመሰልክ መለወጥ ይሁንልህ ለምን ይመጣ ያለው ይመጣል ይገለጥ ያለው ጌታ ይገለጣል በክብር አብረን እንገለጣለን ከዚህ በላይ ወንጌል የለም አይ ይሄን አትንገሩን የእግዚአብሔርን ቃል አትንገሩን የምትሉ ሰዎች አይን ነግራችኋለን ያለው አማራጭ ምንድነው እንዳትነግሩን ስለነገራችሁን እንገላችኋለን ይያላችሁ እኛም እየተናገርን የሚሰሙትን ይያዳነን ራሳችንን ይያዳነን እንቀጥላለን ማለት ነው ስለማንወዳችሁ ነው በጣም እንወዳችኋለን በጣም ጌታን ደግሞ በጣም ስለምንወደው ትርፋችን እሱ ስለሆነ ክብራችን እሱ ስለሆነ ሀብታችን እሱ ስለሆነ ሞገሳችን እሱ ስለሆነ ሁሉ እግረ መንገድ ስለሆነ
ብንበላ ብንጠጣ ብንለብስ ሁሉ ነገር በጌታ እንደራደርም ከጨለማው ስቦናል። ቤኪሾ ቅድም ሲናገር ሰምታችሁታል። የዘይት ማት ሲዘቀዘቅበት ኖሯል። ሁሉን አይቷል። ቤኪ ያልደለውን በዛን ጊዜ ብዙ ችግር ውስጥ ያልፈ ነበር። ነገር ግን በነቃ ጊዜ ሲመለስ በተረጋጋ ህይወት ይኖራል። ዛሬ ደስ ብሎት ይኖራል። ሰላም አግኝቶ ከእግዚአብሔር ጋር ስትታረቁ እንደዛ ነው የሚሆነው። በከንቱ ነው መባከናችሁ። የሚያባክኗችሁን አትስሙ። ስለዚህ ለሚመለሱ ሰዎች እግዚአብሔር በጥፍ ይመለሳል። ክብሩንም በጥፍ ይመልሳል። ጸጋውን በጥፍ ይመልሳል። እናንተ ክብር እኮ ናችሁ። የምሬን ነው የምነግራችሁ። ቀይ ምንጣፍ ተነጥፎለት በእናንተ ላይ የሚሰለጥን ነቢይ፣ በእናንተ ላይ የሚሰለጥን ፓስተር፣ በእናንተ ላይ የሚሰለጥን እረኛ ካለ እሱ ትክክል አይደለም። እንዴ እንዲያገለግላችሁ ነው እንዳገለግላችሁ እንድናገለግላችሁ ነው ጸጋ የተሰጠን። እናንተም እንድታገለግሉን ነው ጸጋ የተሰጣችሁ። እርስ በርሳችን እያገለገልን እየተመካከርን ቀኑ ቀርቧልና ጌታችንን እናፍጥነው፣ መምጣቱን እናስቸኩለው። እናስቸኩለው ብርና ብራንድ እየጠራን ጊዜያችንን አንብላ፣ ጊዜውን አንፍች። ጌታስ በዚህ ልብ እንዴት ይመጣል? በመጣስ ጊዜ እምነትን ያገኘውን ሁሉን የጣለ በጸጋው ብቻ ይጸና። ልባችሁ በጸጋ ቢጸና መልካም ነው። ከጸጋው የሚበልጥ ምን አለ? ጸጋዬ ይበቃል፣ ኃይሌ በድካም ይገለጣል አለው ጳውሎስ። ቴንኪው አሜን አለ። ምን አለ ከሱ የሚበልጥ? በሚመጣው ዘመን ላይ የቸርነቱን ባለጠግነት ያሳይ ዘንድ እግዚአብሔር ክብሩን የሰጣችሁ የተወደዳችሁ ቅዱሳን ናችሁ። ማንም በእናንተ ላይ ሊሰለጥን አይገባም፣ ሊያገለግላችሁ እንጂ። እናንተም በማንም ላይ ልሰለጥኑ አይገባም፣ ልታገለግሉ እንጂ። ስለዚህ ይሄ ቲክቶክ በጣም ብዙ ስራ፣ የመጨረሻ የምናገረው ምንድን ነው? በጣም ብዙ ስራ እግዚአብሔር በዚህ ደጅ ከፍቷል። ብዙ ሰዎች እየዳኑ ነው፣ ነፍሳት እየዳኑ ነው። አይደል አይደለ እንዴ? ለውጡ ቀላል አይደለም። በሃይማኖቶች ውስጥ የመጣው ለውጥ ኢየሱስ ክርስቶስ እሱ አማላጅ ነው እስኪባል ድረስ የመጣው ለውጥ ትልቅ ነው። ግን ያ ስራ እንዳይሰራ ያንን የማይሰሩ በቤት ውስጥ ያሉ የሚመጡትን የሚበሉ አውሬዎች ተኩላዎችንም ወደ ውስጥም እንደ ጳውሎስ ወደ ውጭም መታገል ስላለብን ያን ደግሞ እየረዳን ያለ ጌታ ስለሆነ ወደ ውጭ ብቻ አይባልም፣ ወደ ውስጥም ነው የምትተኩሰው። ወደ ውስጥም እየተኮስክ ተኩላው ላይ እየተኮስክ የተኩላውን ዘር እያስጨነገፍ ትውልድን አንቀ እንደ ዳዊት ማለት ነው ሄደ አንበሳውን ገንጥሎ ድቡን ገንጥሎ ግልገሏን ያስመልጥ ነበር። አየ ወደ ውጭም ወደ ውስጥም ወደ ውጭም ወደ ውስጥም። ስለዚህ ቅዱሳን እድለኞች ናችሁ። የምሬ ነው የምነግራችሁ። እንድታስተውሉ ፈልጋለሁ። ነገር አላበዛባችሁም። ወዳችኋለሁ። በቃ እኔ ምን እንደምል አላቅም። ተባረኩልኝ። ቤኪ በጣም ነው ሞድር ወንድሞቼ ወጥተዋል። ተባረኩ። እሺ ተባረክ ጆዬ። እኔም በጣም ነው የምወድህ፣ በጣም ነው የምናከብርህ። አንተ ድንቅ ወንድማችን እግዚአብሔር አምላክ ይባርክ በአንተ ላይ ስለ በዛ እግዚአብሔር ቸርነት እና ድንቅ ስራ እግዚአብሔር እናመሰግናለን። ሁላችሁም እግዚአብሔር አምላክ ይባርካችሁ። የመጨረሻ ጥሪ በክራይስት አርሚ አዳራሽ ውስጥ ያላችሁ በጌታ አምነን ድናለን ብላችሁ የምታስቡ እናንተ ቅዱሳን ከዚያ ቤተ ክርስቲያን ከሚመስል አዳራሽ ውጡ፣ ውጡና ወደ ሙሉ ወንጌል፣ ወደ ቃለ ህይወት፣ ወደ መሰረተ ክርስቶስ፣ ወደ መካነ ኢየሱስ፣ ወደ ህይወት ብርሃን፣ ወደ ገነት ቸርች፣ ወደ መሳሰሉት ስፔሻሊ እነዚህ የጠሯቸውን ቤተ ክርስቲያን ወይም ወደዚያ እንድትሄዱ ጥሪ ማቅረብ እንፈልጋለን። ቻሌንጅ ላደረጋችሁ ዘንድ ወዳለሁ። ውጡ፣ ከዛ አዳራሽ ኢየሱስ ከሌለበት ውጡ። ኢየሱስ ከሌለበት አዳራሽ ውጡ፣ ውጡ። ሁላችሁ ምንም አትሰሩ፣ ከጂፒኤስ ውጡ፣ ምንም አትሰሩ፣ ውጡ። ከእስራኤል ደንሳ ውጡ፣ ምንም አትሰሩ። እዛ ምንም አትሰሩ፣ ምንም አትሰሩ። ከመስን በሽ ውጡ፣ ውጡ ከዛ አዳራሽ ውስጥ እና በሽማግሌዎች ወደምትመራው ስለእናንተ ኃላፊነት ወደሚሰማቸው ወደ እነዚህ ወደ እናት ወደ ቀድሞ ቤተ ክርስቲያን ተመለሱ፣ ተመለሱ። በቃ ዘይት እየገዛ ራስን እየበዘበስክ ምናምን እያስበዘበስክ ዝም ብለህ እድሜ ልክህን ከምንትን ከምትል ጥሪያችን ነው። እግዚአብሔር አምላክ ይባርካችሁ። ከግል አዳራሽ በግል ከሚመራ ከማንኛውም ቤተክርስቲያን ከሚመስል ሱቆች ውጡና
ወደ ቀደምቱ ቤተክርስቲያኖቻችን ተመለሱ ጥሪያችን ነው እግዚአብሔር አምላክ ይባርካችሁ ለመጣችሁ ጌታ ጸጋና ሰላም ያብዛላችሁ